እንደምናላችሁ የተከበራችሁ አድማጮች በያላችሁ በሰላማችሁ ይብዛ። አባሽ ወቅታይን ታደምጣላችሁ። ወቅታይ ጉዳዮቻችን በጣም በርከት ያሉ ናቸው። መስከረም 6 የመታወቂያ ቀን ተደርጎ ይከበራል። ዛሬ የመታወቂያ ቀን ተብሎ ይከበር እንጂ ቀኑ የመታወቅ ቀን ነው። ሁላችሁም ታውቃችኋል ማለት ነው። የመታወቂያ ጉዳይ በጣም አሳሳቢ ነበር። ይህን የመታወቂያ ጉዳይ ዲጂታል አይዲ ያስፈልጋል በሚል መንግስት ከረጅም ጥናቶቹ በኋላ ስብሰባው አላለቀም። ሸራተን አዲስ እየተካሄደ ነው ስብሰባው። እኔ ግን በመሃል ፕሮግራም ስላለኝ ነው የመጣሁትና በዚህ አጋጣሚ ሁላችሁም ታውቃችኋልና የአይደንቲቲ ዴይ ወይንም የመታወቂያ ቀን መስከረም 6 በብሔራዊ ደረጃ እየተከበረ ይውላል። ስለዚህ ዛሬ ስለመታወቅ ነው እናውራው። ሁላችሁም ታውቃችኋል ለማለት ነው። ከዚህ ሰበር መረጃ በኋላ ሌሎቹ ዝርዝር ነገሮች ነግራችኋለሁ። እንዴት መታወቂያ ያገለግላል፣ እንዴት እንመዘገባለን ለምትሉ ሁሉ ጥሩ መረጃ ነግራችኋለሁ። ቀበሌ መታወቂያ ሻጭ፣ ካርድ ሻጭ በብሉ ከዚህ በኋላ አይጫወትብንም ማለት ነው። እሱ መረጃ ነግራችኋለሁ። ሌሎች መረጃዎች አሉን። ቆንጆ ሙዚቃ እንሰማና ተመልሰን እንገናኛለን። የተከበራችሁ አድማጮች መሐመድ ስራጅና አብርሃም ሰብስቤ በጋራ ሆነን እናስተናግዳችኋለን እስከ 6 ሰዓት ድረስ። ደውሉ 0115533316 መጨረሻውን 19 አርጋችሁ ደውሉ። 6804 ላይ የእናንተ ያጭር ስልክ መቀበያ ነው፣ መደወል ትችላላችሁ። እንኳን ደስ አላችሁ በድጋሚ። ዛሬ የአይደንቲቲ ዴይ ነው የመታወቅ። ቅድም እንደነገርኳችሁ ከዚህ ከመታወቂያ ጋር በተያያዘ በጣም በከፍተኛ በጀት አንድ ሰው አንድ ነው በሚል አንድ ሰው አምስት የሆነበት ሀገር ላይ ነው እንዴ ያለን ነው አይደል አብርሽ? አንድ ሰው አምስት መታወቂያ እኮ ያወጣል የተለያየ ቦታ ላይ። አሁን ግን እንደዛ አይደለም። አንድ ሰው አንድ ነው በሚል ዲጂታል አይዲ ተዘጋጅቷል። በዚህ የብሔራዊ መታወቂያ ፕሮግራም ዛሬ መስከረም 6 የመታወቅም የመታወቂያ ቀንም ነው። በዓለማችን ላይ ከ7.5 አካባቢ ቢሊየን ህዝብ በላይ እንደሚኖር ይታወቃል። ከዚህ ውስጥ እንግዲህ 1 ቢሊየኑ ጥናቶች እንደሚያመለክቱት 1 ቢሊየኑ የዓለም ህዝብ መታወቂያ የለውም። እነዚህ ህዝቦች አብዛኞቹ በታዳጊ ሀገሮች የሚገኙ ናቸው። ኢትዮጵያ ይሄንን ፕሮግራም ለመስበር እንግዲህ ቀዳሚውን ሆናለች የዲጂታል አይዲን በመስጠት ደረጃ። በብሔራዊ ደረጃ መስከረም 6 የመታወቀን ተደርጎ ይከበራል። ይሄ ብሔራዊ መታወቂያ ማንን ይመለከታል? ሁሉንም የህብረተሰብ ክፍል ይመለከታል። ምዝገባው በነጻ ነው። በነገራችን ላይ መታወቂያው ካርድ ተኮር አይደለም፣ ዜግነትም አይገልጽም። የሚገልጸው ማንነትን ብቻ ነው። ስለዚህ ከዚህ ቀደም አማራ፣ ኦሮሞ ምናምን እየተባለ እዛ አይዲ ላይ የሚጻፈው የብሔር ማንነትን የሚገልጽ አይነት መግለጫዎች አይኖሩትም ማለት ነው። እና ይሄ መታወቂያ አስገዳጅ አይደለም። ምናልባት ተቋማቶች ሊያስገድዱ ይችላሉ፣ ለምሳሌ እንደ ባንክ፣ ሌሎችም አገልግሎት በዚህ መታወቂያ ብድር መውሰድ እንደሚቻል፣ ሲም ካርድ ማውጣት እንደሚቻል፣ ሌሎች መደበኛ የሆኑ አገልግሎቶችን መጠቀም እንደሚቻል በዚህ መታወቂያ ውስጥ በጣም አስገዳጁ ነገር ስም፣ አድራሻና እድሜ ብቻ እንደሆኑ በመግለጫው ላይ ሰምቻለሁ። እዛው ሸራተን አዲስ ነበርኩ በዚህ ብሔራዊ መታወቂያ ቀን እየተከበረ ባለበት ሰዓት። ዛሬ ቀን ሙሉ ነው ፕሮግራሙ። የቼምበር ኦፍ ኮሜርስ ዩኤስኤድ ይህንን ፕሮግራም አግዘውናል ብለዋል ብሔራዊ
መታወቂያ ፕሮግራም ሰው ለሁሉም ዜጋ ህጋዊ ሆነ መታወቂያ ከዚህ በኋላ ማይታወቅ ሰው አይኖርም ማለት ነው። ሁላችንም እንታወቃለን። ስንቶቻችሁ ናችሁ ኪሳችሁስ መታወቂያ ያለው? ስንቶቻችሁ መታወቂያ ቀበሌ ሄዳችሁ ለማውጣት ደክማችሁ እንደኔ አቁማችኋል? ማደስ ክልክል ነው ይባላል። አሁን መታወቂያ የሌለው ሰው ደግሞ አገልግሎት ማግኘት አይችልም፣ ብድር ማግኘት አይችልም፣ ሲም ካርድ ማውጣት አይችልም፣ ብር የራሱን ብር ማውጣት አይችልም፣ ብዙ ነገሮች አይችልም። መታወቂያ የሌለው ሰው ቤት መከራየት አይችልም። ነገር ግን አሁን መንግስት ትልቅ መፍትሄ አምጥቻለሁ፣ ይሄ ካርድ ተኮር አይደለም፣ ዜግነት መግለጫም አይደለም፣ ማንነትን መግለጫ ነው፣ ዲጂታል አይዲው ብሎናል። ያገልግሎት ተጠቃሚ ለመሆን ሁሉም ዜጎች ኃላፊነት አለባቸው። ዲጂታል ኢትዮጵያን ከመመስረት ጋር በተያያዘ ሰፊ ስራ እንሰራለን እያሉ ነው። ወደ በኋላ ላይ ዝርዝር መረጃዎች ይኖራሉ፣ ዝርዝር መረጃዎቹን እነግራችኋለን። አዋጅ 90.7 FM እያደመጣችሁ ነው። ባልደረባይ ዋሲውን በላይ አንድ ሐሳብ እያነሳ ነበረ ሰሞኑን። እሱን ሐሳብ ባጋራችሁና ወደ ሌሎች ሐሳቦች ብሻገር በጣም ደስ ይለኛል። ሁሉም ሰው የመጨረሻው እርከን ላይ ያለውን በተለይ የመጨረሻ እርከን ላይ ያለውን ስልጣን ማስቀመጥ መቻል አለበት። የመጨረሻ እርከን ላይ ያለውን በተለይ ተቋማቶች የመጨረሻውን መሪዎች ማስቀመጥ ካልቻሉ ብዙ ተግዳሮቶች ይደርሳሉ ይላልና ቢሮ ተቀምጠው ባለጉዳይ የሚያስተናግዱ የመንግስት ሰራተኞችና ኃላፊዎች በሀገሪቱ ኢኮኖሚ ምርትና ምርታማነት ላይ ተዘዋዋሪ ተጽዕኖ እንዳላቸው የተረዱ አይመስለኝምና ይህንን በደንብ አድርገው ሊረዱ ይገባል። ምክንያቱም አይታችሁ ከሆነ አንድ ሴክተር ላይ አንድ ለምሳሌ ተቋማቶች የኢንቨስትመንት ፍቃድ ወይንም የንግድ ፍቃድ ሂደቶች ላይ ፈጣን ምላሽ በመስጠታቸው በፍጥነት ስራ እንዲጀምርና ምርት እንዲጨምር ከዚህ በተጨማሪም የመንግስት ገቢ እንዲያድግ ማድረግ ይችላሉ። የተሾሙበትን ተቋም ራዕይ፣ ተልእኮና ተግባር በመረዳት ሂደት ውስጥም በእውቀትና በድፍረት ኃላፊነት ወስደው የሚወስኑ የሚሰሩ ኃላፊዎች ያሉበትን ያህል የተቋሙ እያንዳንዱ ተቋም ላይ ስትሄዱ ከዚህ ቀደም እንደማነሳላችሁ አይሆንም፣ አይቻልም፣ አይፈቀድም የሚል መልስ በግላቸው የሚሰጡ ይሆናል። በዚህ ሂደት የመጨረሻው ሰው አለመሆናቸውን የሚያሳዩ ብዙ ናቸው። ስለዚህ በጣም በርካታ ኢንቨስትመንቶች በሀገራችን ውስጥ እንዳይደረጉ ወይንም በሀገራችን ውስጥ በጣም በርካታ ኢንቨስትመንት የሚያነሽጥ አይነት አሰራር እንዳይኖር ማነቆ እየፈጠረ ይመጣልና ይህንን ለምሳሌ በተቋማት ጥያቄና አቤቱታ ይዞ ለሄደ ሰው ኃላፊዎች፣ ሰራተኞች ማንንም ሳያማክሩ እንደማይቻል ሊነግሩ ይችላሉ። ስለዚህ የተቋሙ የመጨረሻ ሰው ማን ነው ብላችሁ ስትሄዱ እሱም ለመወሰን እንዳልቻለ በኮሚቴ ወይንም ከበላይ አካሎች ጋር አውርቼበት ምላሽ ሰጣለሁ ይልሃል። ስለዚህ ምላሽህ ውዝነ ሰከንድ ምላሽ የሚያገኝ ነገር ኦልሞስት እንግዲህ 6 ወርና 6 ዓመት ልጠብቅ ትችላለህ ማለት ነው። ማንንም ማማከር፣ ኮሚቴ ማዋቀርና ከበላዮች ጋር ማውራት ሳያስፈልገው አይሆንም ያለ ሰው ይሆናል ወይንም የማይሆነውን በዚህ ምክንያት ነው ለማለት እንደ መጨረሻ ሰው ሚና መውሰድ አሁን በእኛ ሀገር ላይ መከራ ነው፣ የማይታሰብ ነው ማለት ነው። ኮሚቴ አዋቅሬ ነው ይህን ጉዳይ የምመለከተው ይልሃል። እሺ ሁ ዘ ራይት ፐርሰን፣ ማን ነው ትክክለኛው ሰው እንላለን አይደለ? አንዳንድ ጊዜ ዘ ሮንግ ፐርሰን አት ዘ ራይት ፕሌስ። ትክክለኛው ያልሆነው ሰው ትክክለኛው የሆነ ቦታ ላይ ይቀመጣል። ስለዚህ
ማንንም ሳያማክር የተቋሙን ራዕይ የተቋሙን ተልእኮ የተቋሙን ዓላማ አውቆ ውሳኔ የሚሰጥ አካል ያስፈልጋል። ይሄስ ካልሆነ ጊዜ ድረስ አይሆንም አይቻልም አይፈቀድም ያለ ሰው ይሆናል ሊል አይችልም። ይሆናል የሚልህ በምን እንደሆነ ታውቀዋለ ማለት ነው። ዋሲውን በላይ ሐሳብ ያነሳል። ላንድ ጉዳይ ለአመታት በተቋም የሚመላለሱ ሰዎች የመጨረሻ የሚባለውን ሰው ማግኘት ባለመቻላቸው እጅግ በጣም ይቸገራሉ። ወረዳ መልሳተው ክፍለ ከተማ ይሄዱ፣ ክፍለ ከተማ መልሳተው ከተማ ይሄዱ። ሰዎችን በጠይቁ በየተቋሙ የመጨረሻ መሆን የነበረባቸው የተቋም ኃላፊዎች ወይንም ደግሞ ቶፕ ሌቭል ላይ ያሉ ባለስልጣኖችን በሃይራርኪ ደረጃ አግኝቷቸዋል። ነገር ግን በውሳኔና ኃላፊነት በመውሰድ ረገድ የመጨረሻው ሰው መሆን ባለመቻላቸው የሥራ ጫና ተጠቃሚ አንድ ቦታ እና ጥቂት ሰዎች ላይ እንዲጠራቀም ይደረጋል። እኔ ጋር የሚመላለሱ ሰዎች ራሱ የአዋጅ 90.7 ኤፍኤም እንደው መፍትሄ ይሰጠናል ብለው የሚመላለሱ ሰዎች ራሱ ቁጥራቸው ቀላል የሚባል አይደለም። እዛ የመጨረሻ የሚባለው ድረስ ሄደው ማለት ነው። እሺ የመጨረሻው ማን ነው? በብዙ ተቋማት ለተለያዩ ጉዳዮች የመሄድ ልምድ አለኝ። በአብዛኛው ተቋማዊ አሰራር የመገንባት ልምድ ብዙ ነው። እስካሁን ድረስ በጣም በብዙ የሚቀራቸው ናቸውና አንድ አገር ከድህነት ለመውጣት የመጀመሪያ የምትመከረው ይሄ ኢንስቲትዩሽናላይዜሽን የሚባለውን ወይም ተቋማዊ አሰራሮችን ለመገንባት እንድትሞክር ማድረግ ያስፈልጋልና ለአንድ ተቋም የሚሰራ አዋጅ ደንብና መመሪያ ከተዘጋጀ እሱን ተከትሎ የማስፈጸምና የመፈጸም ኃላፊነት በየተቋሙ ያሉ ኃላፊዎችና ሰራተኞች ድርሻ እንደሆነ ሊያውቁ ይገባል። አንዳንድ ተገልጋዮች መመሪያውንም ደንቡንም አዋጁንም ሊያውቁት አይችሉም። አብዛኛው ጉዳዮች እነዚህ ለመገልገል የሚመጡ ሰዎች መመሪያ ያቁም። ለምሳሌ አንድ ትራፊክ ይዛችሁና የትራፊክ ደንብና መመሪያውን ካላወቅ የቅጣት እርከን እሱ ነው የሚጽፍብህ። የቅጣት እርከኑን ካወቀው ልትከራከረው ነው። ስትከራከረው መልስ አይሰጥህ። ስለዚህ እሱ በጻፈልህ እርከን ነው የምትሄደው። እስቲ ራሳችሁን ጠይቁ። ብዙዎቻችሁ እርከኑን ታቁታላችሁ ወይ? ትራፊክ የሚጽፍባችሁን እርከን ታቁታላችሁ ወይ? መኪና የምታሽከረክሩ ሰዎች አንድ ተቋም ስትሄዱ መመሪያውን አውቃችሁ ነው ወይ የምትሄዱት? ደንቡን አውቃችሁ ነው ወይ የምትሄዱት? ያ ካልሆነ መጫወቻ ነው የምትሆኑት ማለት ነው። ብዙ አገልጋዮች ወይንም እናንተን ለማገልገል የተቀመጡ ሰዎች ይሄንን አብዛኛው ይሄንን አያውቅም ብሎ ስለሚያስብ እና ቅንነት በማጣት ለሙስናና በአቅም ማነስ ምክንያት መመሪያው አይፈቅድም በሚል ጥቅል መልስ ለረጅም ጊዜ በዚህ በድህነት ቅነሳ ስርዓት ላይ ብዙዎች ተኝተው ትመለከታላችሁ። ለምሳሌ በተቋማቸው ላይ ኃላፊ ሆነው እንደ ተወካይ ወይንም ከላይ ላለው መዋቅር እንደ መልእክተኛ ተራ ጉዳይ ሲቀርብላቸው ቆይ ግድ የለም ይሄንን ጉዳይ ከላይ ማብራሪያ ልጠይቅበት የሚሉ ባለስልጣኖች ቁጥራቸው ቀላል አይደለም። ቦታውን ትመጥናለህ ትመራለህ ተብለህ ተቀምጠህ ግን አንተ እንደገና ከበላይ ማብራሪያ፣ ይሄ የሰልፍ ኮንፊደንስ ጉዳይ። ከየትኛው ነው? ከፈጣሪ ነው ማብራሪያ የምትጠይቀው? ዘርፉን ትመራለህ ተቋሙን ትመራለህ ተብለህ ተቀምጠሃል። ከዛ በኋላ ሌላ ማብራሪያ አያስፈልግህም። ዘርፉን ለማብራራት የዘርፉ ተልእኮ ዓላማ፣ ይሄ የሀገራችን አሁን ያለውን ሲስተም ምን ያህል እንደተበላሸ የሚያሳይ ነው። አንዳንዶች አሁንም ለሚል መልስ
የተቀመጡ ነው የሚመስሉት። ቢሮ ላይ ስትሄዱ ንግግራቸው ሁሉ አይሆንም ነው ኖ በቃ። ከዛ ውጪ ሌላ የሚያቁት ነገር የለም፣ መከልከል ብቻ ነው የሚያቁት። አንዳንዶች ደግሞ አሉ በጣም ምስጉኖች፣ የራሳቸው ዘርፍ ሳይሆን ከዘርፋቸው ተነስተው በጣም ሆስፒታሊቲያቸው የሚገርም ሰዎች ደግሞ አሉ። ለምሳሌ ባለሙያ ሆኖ መልስ መስጠት ካልቻለ ቡድን መሪ፣ ቡድን መሪ መልስ መስጠት ካልቻለ ዳይሬክተር፣ ዳይሬክተር መልስ መስጠት ካልቻለ የመጨረሻው በስልጣን ተዋረድ ኃላፊነት ያለው ኃላፊው ጋር ቀርቦ ኃላፊው መልስ መስጠት እንደማይችል በተለያየ ምክንያት ካሳየ እንግዲህ ይሄ እስከላይ ድረስ ያለው ዲሴንትራላይዜሽን የሚባለው ወይንም ደግሞ ይሄ በመዋቅር ደረጃ የተቀመጠው ኃላፊነትን ወደ ታች ማውረድ የሚለው መርህ ዋጋ ያጣል ማለት ነው። ልብ በሉ፣ ባለሙያ አለ፣ ከዛ ቡድን መሪ አለ፣ ቡድን መሪ መልስ ካልሰጠ ዳይሬክተር አለ፣ ዳይሬክተሩ መልስ ካልሰጠ የመጨረሻው የስልጣን ተዋረድ የኃላፊው ነው፣ የተቋሙ ኃላፊ ነው። አንዳንድ ሰዎች በየተቋሙ ኃላፊውን አሳዩኝ፣ ኃላፊው ጋር ነው መሄድ የምፈልገው ይላሉ። ነገር ግን ኃላፊውን በተለያየ ምክንያት ለብቻው ምላሽ መስጠት እንደማይችል ያሳያል። ተገልጋዮች የየተቋማቱ ኃላፊዎች የመጨረሻ ሰዎች እንደሆኑ ያምናሉ። የተቋማቱ ኃላፊዎችም በተመሳሳይ የመጨረሻዎቹ ሰዎች እንደሆኑ ቢያምኑ በተግባር ግን የመጨረሻ አይደሉም። ለዛ ነው the wrong person at the right place the right person at the wrong place አልተገናኝቶም ይላል። እንደዚህ ዘርፉን የሚመሩ የሚያገለግሉ ሰዎች ባለመኖራቸው ምክንያት ኢትዮጵያ ውስጥ ኢንቨስት ለማድረግ የመጡ ኢንቨስተሮች ጭምር በጣም መከራ ይባላሉ። እዚህ ያሉ ተውት፣ ከውጭ የሚመጣው በቢሮክራሲ ምክንያት እዚህ ያሉ ባለጉዳዮች በየቀኑ የሚያለክሱ ማዘጋጃ ቤት ቤታቸው የሆነ አዳራቸው የሆነ በጣም በርካታ ሰዎች አሉ። ቀበሌ ክፍለ ከተማ ቤታቸው የሆነ ዶሲ ይዘው የሚዞሩ በጣም በርካታ ሰዎች አሉ። ቅንነት በማጣት ምክንያት ብቻ የመጨረሻው ሰው ኮሚቴ በኮሚቴ በማዋቀሩ ምክንያት ብቻ እና የሚመራውን ተቋም ባለማወቁ ምክንያት ብቻ። ብዙ ተቋማታቸው የሚመሩ ሰዎች ተቋማታቸውን የተቋማታቸውን ባህሪና የሚመሩትን ህዝብ የሚያውቁ አይመስለኝም። ዳስ ዋይ አሁን እንደዚህ አይነት በጣም ሪሰርች ቢሰሩ እዛ ቢሮአቸው ላይ ሰፊው ጠረጴዛ ላይ ከመቀመጥ ባለፈ ምንድነው እኔ የተመደብኩበት ዘርፍ ላይ ምንድነው የጎደለው ብለው ትንሽ ጥናት ቢሰሩ ብዙ ነገር የሚያገኙ ይመስለኛል። ነገር ግን እታች ያሉ ባለሙያዎች ደግሞ ኃላፊዎቻቸውን አያስነኩም እና በጣም ጥሩ ሰራተኞች ነው ያሉኝ ይሏቸዋል ስትሄዱ ስትጠይቋቸው፣ እነሱን አሳልፈው ስለማይሰጧቸው። ሽሩድ ነው አጠቃላይ ሲስተሙ ራሱ። እና ዛሬ የማወራላችሁ እና ያነሳሁት ሐሳብ የመጨረሻውን ሰው ፍለጋ ላይ ነኝ። አብርሻ ታፋልገኝም የመጨረሻውን ሰው የመጨረሻው ሰው ፕራይም ሚኒስተሩ ጋር ልደርስ እኮ ነው። በከተማ ደረጃ ትመጣለ፣ ወይዘሮ አዳነች አቤቤን ታገኛለ። ከዛ ደግሞ እሳቸው ደግሞ ምክትሎች አሉ በዚሁ በከንቲባ ደረጃ ትሄዳለ። ኮሚቴ ዋቀር ይባላል፣ በቡድን ይሰራ ይባላል። መፍትሄ ግን አያገኝም። መፍትሄ ካላገኘ ደግሞ ማልቀስን አታቆም። ለምሳሌ ከተማ ያሉ ኃላፊዎች ክፍለ ከተሞች መጨረስ የነበረባቸውን አለመጨረሳቸው በብዛት ይታዘባሉ። ክፍለ ከተሞች ወረዳ በራሱ አቅም መወሰን አለመቻሉን ይታዘባሉ። እንዴት ጫናው እየበዛ እንደሚመጣ ነው የሚያሳየው።
በጣም የሚገርመው ነገር ወረዳ ያሉ ተገልጋዮች ክፍለ ከተማ በሄዱ የተሻለ ምላሽ እንደሚያገኙ ይስማቸዋል። ከተማ በሄዱ ደግሞ የተሻለ እንዲሁም ፈጣን ምላሽ እንደሚያገኙ ያምናሉ። ይሄ ሁሉ የሚያሳየው በየተቋሙ ጉዳዮቻችን የምንነግራቸው ኃላፊዎች የመጨረሻዎቹ ሰዎች መሆናቸውን እንዴት ማረጋገጥ እንችላለን? የመጀመሪያው ጥያቄ ነው። በተመሳሳይ መንግስት በየተዋረድ ያስቀመጣቸው የሥራ ኃላፊዎች በተቋማቸው የመጨረሻዎቹ ሰዎች ለመሆን በእውቀትና በነጻነት ብቁ መሆናቸውን ሊያረጋግጥ ይገባል። እውነት የመወሰኑ ነጻነት አላችሁ ወይ? ባላፊነት ላላችሁ ሰዎች ራሳችሁን ጠይቁ። የመወሰን ነጻነት አላችሁ ወይ? በነገራችን ላይ አሁንም መልስ ነው። ነገር ግን ጉዳዩን በአግባቡ ሳይረዱ ላይሆንም መልስ መዘጋጀት ባለጉዳዮች ረጅም ጥበቃ በማድረግ ግዚያቸውና መተማመናቸውን እንዲያጡ ይሄም ድህነት ቅነሳን ያስተጓጎለ ይመጣል ማለት ነው። በርግጥኛ ሀገር ጊዜ ገንዘብ ነው ብሎ የሚያምን ሰው ካለ በጣም ይገርመኛል። ግን ያንዳንድ ጊዜ ነው ሽጠየ ኖርክ ያለው። እሱ እስኪገባ ጊዜ ድረስ ግን ጊዜ ፈጅባል። እኔና አብርሽ አሁን ልክ በዚህ ሰዓት እየሰራን ነው። እዚህ ስቱዲዮ ነው ያለነው። የሚለካ የሚቆጠር ሰዓት ነው ያለን። ለዚህ ተቋም እየሸጥን ነው ይሄን ሰዓታችንን ይሄን ጊዜያችንን። ይሄን ጊዜ በመስጠታችን ይሄ ተቋም እየከፈለን ነው። ሶ በጣም ብዙ ጊዜ ሀብት ነው ብለው የማያምኑ ሰዎች አሉ። ለዛ ነው በሰው ጊዜ የሚቀልዱት። በጣም ብዙ አንድ ሰው ሲነግረኝ ይሄ የከነማ ፋርማሲ አለ አይደል? የከነማ ፋርማሲ ተሰልፍ ያለው አለ እንትን እጂ ጧት ለሊት ነው ተነስቼ ተሰልፍኩታል። ከዛ አንተ እንደዚህ በል ምናምን ላለ የሆነ ሰው ያስተናብራል። እዛ አንድም ሰው ወጥቶ ግን ቼክ አረገንማል። ግማሽ ቀን ከሆነ በኋላ ተራ ደረሰኝና ስገባ መድኃኒቱ የለም አሉኛል። ምን አለ እዛ ውስጥ ላይ ያላችሁ ሰዎች ወጣችሁ ያዙትን የሐኪም ትዛዝ ወይንም የመድኃኒት ትዛዝ ወረቀት ወጣችሁ አይታይ ታርጋችሁ ይሄ እዚህ ይገኛል ይሄ እዚህ አይገኝም ይሄ ሌላ ቦታ ፈልግ። የጊዜ ትርጉም ያልገባው ሰው ባንተ ጊዜ ይቀልዳል። ቅነት የጎደላቸው ሰዎች በቢሮክራሲ ውስጥ በጣም በርክተዋል። ዛስዋ የመጨረሻውን ፍለጋ ምን ሄደው ገና ስትገቡ ጻፊ መልሳቸዋል። ምንም ችግር የለው። ለምሳሌ አዋጅ 90.7 FM ለመግባት ስትፈልጉ መጀመሪያ ላይ የኛ ሴኩሪቲ ጋርዶች አሉ። የት ነ? ለምን መጣ? ጉዳይ ምንድነው? አርፍ በል ትባላል። ከዛ ጉዳዩ ከሚመለከተው አካል ጋር ያገናኙዋል። ይሄ ስርዓት ነው። ምንም ችግር የለው። ችግሩም የሆነው አላስገባህም ሲልህ ነው። ይሄ ተቋም ያንተ አይደለም ሲልህ ነው። ሁሉም በነገራችን ላይ ሁሉም ተቋማቶች የጋራ ተቋማቶቻችን ናቸው፣ የኛ ናቸው። እንገልግልባቸው ማለት ነው እና እናገልግልባቸውም ጭምር። እኛም ለመገልገል የሚያስችል ስብዕና ይዘን መሄድ መቻል አለብን። ተቋማቶችም የማገልገል ስብዕና ሊኖራቸው ይገባል። ምን እያወራሁ ነው? የመጨረሻውን ሰው ፍለጋ ላይ ነኝ። የመጨረሻው ሰው መንግስት በየተቋማቱ የመጨረሻዎቹን መሪዎች ማስቀመጥ አለበት። የመጨረሻዎቹ መሪዎች የመጨረሻውን ውሳኔ መስጠት ይችላሉ። የመጨረሻውን ውሳኔ የማይሰጡ ሰዎች ኮሚቴ በማቋቋም ቡድን በማቋቋም የራሳቸውን ቲም በማደራጀት ጊዜ ይበሉባል። የጊዜ ትርጉም ስለማይገባቸው የነሱ ደሞዝ አይቋረጥም። አንተ ያስገባኸው ኮንስትራክሽን ጉምሩክ ላይ ያስገባኸው እቃ
ደመረጅ ጭምር በጣም በርካታ ክፍያዎች የሚከፍሉ ሰዎች እንዳሉ አቃሎ በእንደዚህ አይነት ቢሮክራሲ ማለት ነው። ይዘና እንሻገርም ብለናል አይደለ? ክፉ ክፉ ነገር አዲስ አመት መስከረም 6 2015 አዋሽ ወቅታይን እያደመጣችሁ ነው። መሐመድ ስራጅ አብርሃም ሰብስቤ እዚህ ስቱዲዮ አለን። ሐሳብ አስተያየት ካላችሁ 0804 ላይ ቴክስት ማድረግ ይቻላል። 0115543316 መጨረሻውን 19 አርጋችሁ መደወል ትችላላችሁ። ዛሬ በጣም ሴሌብሬት መታረጉበት ቀን ነው። የታወቅንበት ቀን ነው። እስካሁን አንታወቅም ነበርኩ። የመታወቂያ ቀን መስከረም 6 በሀገር አቀፍ ደረጃ ታውጇል። ይሄንን ሴሌብሬት ማድረግ ያስፈልጋል። አሁን የሚያስፈልግህ ሃርድ የሆነው ካርድ ብቻ ሳይሆን የማንነት መታወቂያ ነው። የማንነት መታወቂያ ሰጥቻለሁ ብሏል። ከዚህ በኋላ ቀደም ሲል እንደነገርኳችሁ ቀበሌ አካባቢ ሄዶ መንገላታት፣ ለመታወቂያ 30 እና 40 ሺህ ብር መጠየቅ አብቅቷል እያለ ነው። የዲጂታል አይዲ ለዚህም ነው አይደንቲቲ ዴይ ወይንም የመታወቂያ ቀን የመታወቀን ሰፕተምበር 16 ወይንም መስከረም 6 በሀገር አቀፍ ደረጃ እንዲከበር የተወሰነው ዛሬም እየተከበረ ይገኛል። አድማጭ አለ? ሃሎ ሃሎ ማሚዬ እንዴት አለ? እንዴት ነህ? አለን አለን። ከየት ነህ ቢሉ ኢትዮጵያዊ ነኝ። ወዴት ነህ ቢሉኝ ወደ አዋሽ ነኝ በልልኝ። እስኪ አሁን ያዜመው ዜማ እንደምን አለ? እግዚአብሔር ይመስገን። ሀብታሙ ከቄራ ነኝ። ሀብቴ ሁሉ ሰላም ነው? ይኸው ለአነፍንፌ የአንተን ፕሮግራም በቃ ከጓደኞች ጋር ሁሉ እጣላለሁ። ምንድን ነው አንተ ስልክ ስር ተጥደህ ይሉኛል። ኦኬ። እና ፕሮግራሙን ለመውሳት በቃ በጉጉት ነው እኮ የምጠብቀው ማሚዬ። ጎሽ እንዴት ነህ ግን አንተ? እኔ እዛ ሆቴል ነው የምሰራውና እኔ ጋር ከመጣህ አላስገባህም። ደግሞ ለምን? በቃ ይኸው በቃ ቅንነት ብለሃል። ቅንነት እኔ ደግሞ በቃ አላስገባህም ቅንነትን ስላነሳህ አንተ። እውነት ነው መጀመሪያ ላይ ያለ የመጀመሪያው ስልጣን እኮ የእናንተ ነው ታውቃለህ። ከጥበቃ አይደለም የሚጀምረው? የመጀመሪያው ስልጣን የእናንተ ነው እኮ። ስለዚህ አላስገባህማ በቃ ግድ የለም። እኔ መግቢያ አለኝ። እሺ ግሪጅ ነው ሲያጉቦ ነገር ካረክ ትገባለህ። እንግዲህ ወደ ዋናው ቁም ነገር ልግባባ ብዬ። እሺ አሁን እኔ አሁን የራሴን ላንሳል። አሁን እኔ ሆቴል ነው የምሰራውና እሺ እንደው የራሴን ተሞክሮ ልስቅንነት ስላነሳኸው እሺ እንግዳ ይመጣል። የሚገርም ነገር ድርጅቱ ያዘጋጀልን ጃንጥላ አለ። አሁን ክረምት አልነበረም? ያቺን ጃንጥላ ልክ ከመኪናቸው ሲወርዱ ወረድ አደረግና ጃንጥላ ላይ ዘርጋ አድርጌ የሚገርም ነገር ሳይፈልጉ በግድ ኪሳቸው ገብተው የሻይ የቡና ጥለው ይሄዳሉ። ጃንጥላ ዘረጋለሁ፣ በርደስ ጃንጥላ አስገባለሁ። ከውጭ ከሆቴሉ ደግሞ ወደ ውጭ ሲወርዱ ወደ መኪናቸው ሲመጡ ሮጥና ዘረጋለሁ። የራሴን ነው የምነግርህ። ያቺን አደርጋለሁ ሳይወዱ በግድ። የሚገርም ነገር የውጭ ዜጋ ሳይፈልግ $10 አውጥቶ ይሰጠኛል። የሚገርም ነገር ሆቴሉ በሰጠኝ በሚቀጥረኝ ደሞዜ 2000 ብር አይሞላም ማሚዬ። በዚህ አጋጣሚ ልንገርህ የምን ሆኖ ግን ሰው በሚሰጠኝ ነው ልጆችን ሶስት ልጆች አሉ በቀደም ነገር ያለው ማስተዳድረው ቤት ተከራይቼ ነው የምኖረው። አዲስ አበባ አድጌ እኔ እኮ ስልክን ስጠኝ ያልኩ ብዙ ነገር ላወራህ ነበር ግን አንተ ሰራኸኝ። በአካል እስኪ መጥቼ ብዙ ነገር ማጫወት እፈልጋለሁ አዋሽ ጋ። እሺ እሺ እባክህ እና ስልክህንም እና ወደ ዋና ቁም ነገር ስገባ ቅንነት ከዚህ ነው የሚጀምረው። እና ሳይፈልጉ ኪሳቸው ገብተው ይኸውልህ ሰጥተውን ይሄዳሉ። የምንተዳደረው ከስተመሩ በሚሰጠን በጎ በሚያደርግልን ነገር ነው እኛ ቅን ከሆን ማለት ነው። ይሄን ነው። ሁለት ደግሞ እኔ አሁን በዚህ በደህንነት ካሜራ ውስጥ ስትሄድ ውሾች፣ አነፍናፊ ውሾች ይባላሉ አይደለ? አንተና ኡመርም ደግሞ እኔ አነፍናፊ ካሜራ አልኳችሁ። በቃ እኔ ለእኔ አንተና ኡመር አነፍናፊ ካሜራ ናችሁ ለእኔ። ቴንክ ዩ። አረቦቹንም እዛ እያነፈነፋችሁ ነው። አሁን ደግሞ ዛሬ ያሰማህን ስለ መታወቂያ ማንም አልሰማውን አነፍንፈው ነው ያሰማህን። እየሰማሁ ነው መቼም። ስለዚህ ከእግሬ ሸብረት ብዬ ለፕሮግራሙ ለእናንተም ለእና አብሬሽን ለእና ሁሉም ለጊዜ ፕሮግራሙ እውነት ነው እኔ ለአዋሽ ያለኝ ክብር
ለዛም ነው መምጣት የፈለኩት ወደ እናንተ። በጣም ነው ማመሰግነው። ግድለም ትንሽ ሰሞኑን ያው የባዓልም ወቅት ስለነበረ መገናኘት አልቻልንም እንጂ ስልካህ አለኝ ሶጣ ደውላለሁ። ምንም ችግር የለም። አመሰግናለሁ ስለደወል ካርቲዬ። በርክልኝ ለሌሎች አድማጮች ይሄ ነው ተነስተለኛቁ መስመር መለቀው እዚህ እስቲ። እሺ ቴንክ ዩ። ለአድማጭ ካለ ማስገባት እንችላለን። የተከበራችሁ አድማጮች ቀደም ሲል እንዳልኳችሁ እናንተ ላይ እንዲደረግ ማትፈልጉት ነገር ሌላ ሰው ላይ አታድርጉ። መቀበል የምትፈልጉት ነገር በመስጠት ቀናችሁን ጀምሩ። ከቤታችሁ ስትወጡ ደስ የሚል ቀን እንዲኖራችሁ ከፈለጋችሁ ራሳችሁ ላይ መስራት ያለባችሁ በጣም ብዙ ስራ አለ። አድማጭ አለን? ሄሎ ሄሎ ሄሎ። አቤት። ማሜ ሰላም ነው? አለን አለን። እንደምን አለ? እንዴት ነህ? ደህና ነህ? ሁሉ ሰላም። ያንተ መታወቂያ ጉዳይ አሁን መፍትሄ አገኘ አይደል? አይ እሱ ከተገኘ እስቲ ግን ያው በፊት እንጎ የምምነት መታወቂያ ውሰዱ ተብሎ መገላጫ ሰጥ ማለት አደረሰን ተብሎ እኔ ሄጄ ተራምጄ እግሬን ስደክም ተውኩኝ። ግን ካልተገኘ ደግሞ አንተ ጋር ስልክ ቁጥር ስላለ እንደውላለሁ። መሄዳለሁ መሄዱም ግን አመሰግናለሁ። በጣም ነው የምናመሰግነው። እኔ ደግሞ የምናገረው ማለት እንደዚህ እየሰጠ እየሰጠ ያስተካከለ ቤት መንግስት ሩ ነው ይባላል እንጂ የድሀ ካላበላ ከራሳቸው ሳያወጡ ከሆነ ዝም ብሎ ሜዳ ላይ አውርቶ ከሆነ ምን አድርገን ለና ወደታ ካልደረሰ ለማለት ነው። ግን አመሰግናለሁ ማሚ። እውነት በጣም ነው የማመሰግነው እኔ። ታንክ ዩ። ሌላ አድማጭ አለን? እሺ ሄሎ ሄሎ። ተናስተልኝ ተናስተልኝ። ከሬዲዮኑ ልቀንሰው መሰለኝ። እሺ አሁን ፕሮግራማችሁን በጣም ነው መወደው እከታተላለሁ። ለመጀመሪያ ጊዜ ግን በስልክ ስንገናኝ መጀመሪያ ነው። ግን በጣም አድማጫችሁ ነኝ። እሺ ከሁሉ በፊት እኔ የሚገርመኝ በዚህ ዘመን እናንተን ማግኘት ማለት እንደኔ ፐርሰናሊ ልክ እንደ ሴፍቲ ቫልቭ ነው ማያችሁ። ሴፍቲ ቫልቭ አሁን ያው ስለምታውቁት ብዬ ነው። ፕሬሸሩ ሲበዛ ያው ሌላ ችግር ከመድረሱ በፊት እናንተን አሁን መንግስት እንደውም የበለጠ ሊንከባከባችሁና ሊይዛችሁ ይገባ ነበር። ነገር ግን አንድ ወቅት ግን የሆነች ነገር ትንሽ የተንገራገጨ ነገር እንደነበረባችሁም ያንን ሁሉ ከታተል ነበር። እና ምንድን ነው አሁን እርሳችሁ የመጨረሻው ሰው የሚል ነገር ነው ያነሳችሁ። ስፔሻሊ እንግዲህ አዘጋጁን አንተን አንተ ልበልህ፣ በእርግጥ እኔ 65 ዓመት በላይ ሰው ነኝ። ልክ ነው። እና እንደ እድሜህ ሳይሆን እንደ ስራህ ትልቅ ክብር አለኝ። ታንክ ዩ። እና ምንድን ነው አሁን ይሄ ርዕስ እኔ ማለት ነው ከዚህ በፊት ከምትሉት የድካማችሁን እኔ አላቅም። እንግዲህ ፈጣሪ ካልሆነ በሰው እኔ ሜዥር ለማድረግ ይከብደኛል። እንደ ስብዕና ውስጤ እንዳለኝ ስብዕና ማለት ነው። እና ብዙ ነው የምትዳከሩት። አሁን የአሁኑ ርዕስ የመጨረሻውን ሰው ለማግኘት ማን ያግዘኝ እያልክ እንደውም አብረው ከሚሰራ ሰው ጋራ ኢንተርቴን ታረጉ ነበር። እንግዲህ ምንድን ነው እኔ ባለፈው ላቀረባችሁት ሀክትን ለማግኘት አላህንም እግዚአብሔርንም በእውነት ነው ምል በጣም በእውነት በአክብሮት የምትናገሩት ቋንቋ አላችሁ ለእኔ ማለት ነው። አሁን ይሄንን ብዙ ነገር ማለት እንችላለን። የመጨረሻው ሰው በሚለው ርዕስ ላይ ማለት ነው በጣም ነው ውስጤን ስለ እንደው ልቤን ስላከካችሁኝ ነው እና የምናገረው የመጨረሻውንማ ሰው ለማግኘት እኔ አሁን ይቅርታ አድርጉልኝ እንጂ የመጨረሻው ሰው ወይ ነቢዩ መሐመድ ናቸው ለእኔ፣ ወይም ደግሞ ስጋ ለብሶ የወረደው ክርስቶስ ነው የመጨረሻው ሰው በዚህ ዘመን። ያ ካልሆነ እኮ ቅድም የምትሉት እኮ ፋክቱ ይሄ ነው። በሀገራችን ውስጥ ያለው እላይ ሲኬት እኔ አንድ ስራ ምሳሌ ልንገርህ። ባለፈው እዚህ በቤት ኪራይ ጉዳይ የሆነ ነገር ፕሮፖዝ ስታደርጉ ብዙ ሞክሬው ላገኝ አልቻልኩም። አንድ ቴምፕቴሽን ገጠመኝ። እኔ እንዳልኩ ጡረተኛ ነን። ከባለቤቴ ጋር ተነጋግረን ያለችንን ቤት እሷን ሸጠን ያው ለመኖር ሰርቫይቭ ለማድረግ ማለት ነው የምትከራይ ኮንዶሚኒየም ገዛን። ምን ይኖርባት ደግሞ የሆነች ነገር ገዛን እና በዚህ ነው በእሷ ኪራዋን እንጠቀማለን። አሁን ያንን እኔ በመቃወም ወይም ደግሞ ኔጌቲቭ ቲንኪንግ ኖሮኝ አይደለም። ያ አዋጅ ሲታወጅ የመጨረሻው ቦታ ላይ ያሉ ሰዎች አንድም ሪማርኬብል አይተም የተቀመጠ ነገር የለም። ኪራይ አትክፈሉ፣ ተከራይ አትውጣ፣ ኪራይም አትጨምር ከሚል ውጪ የሰማነው ነገር የለም። አሁን ምንድን ነው
እንደምታውቀው ከ1967 ጀምሮ እኔ አሁን ብዙ የተበላሹ የአገራችን ህጎች አሉ። በግልጽ ከሌሻል ስለምታውቁት ብዙ ስለምታቀርቡ እንግዲህ እዚህ ላይ ምን አለ አሁን ቅድም ለመጨረሻ ሰው ለተባለ ነው የመጨረሻዎቹ እኮ ጊዜ ወስደው አጥንተውት ይሄ ነገር ቢሆን ምንድን ነው የሚያስከትለው? ምን አለው? ኔጌቲቭ ኮንስኮንሱ ምንድን ነው የሚለው ነገር አይታይም። ሁሉ ጊዜ ብዙ የምናየው ቀጥታ ብቻ እንዳለ ይወርዳል። ያ ከወረደ በኋላ አፈጻጸም ላይ የሚያመጣው ችግር ምን አለ? አሁን ተከራይና አከራይ ልክ በደርግ ጊዜ እንደነበረው ባለ ንብረት ይውዳል ይሁን ማለት ላንድ ሎርዱ ማለት ነው። ላንድ ሎርዱ ሆነ ቤትና ንብረት ያለ ሆነ ኢቭን ሊቭ አለን ዘዘ ሄ ዲዝል ኢንጂን የገጠር ወፍጮ መኪና ያለው በሙሉ የመደብ ጠላት ነው ብሎ ነው ደርግ። ሁለቱን የመደብ ጠላት የማይታረቅ ነው። አንዱን ካንዱ ጋር እንደ ጠላት እንዲታይ ተደርጎ ያው አንድ ትውልድ አልቋል። አሁንም ዘ ሴም ቲንግ እኔ ቅርታ አድርግልኝ እኔ አሁን ሪዘምብላንስ አለ ነገርና ምንም የተቀመጠ ነገር ብዙ ኩናቶች እንደኛ ረጅ እኮ ቤት ኪራይ እንኳን ጨምረ አይደለም ቤቱን እንኳን አይተነዋናቅም አያስገቡንም። ዩኒስ ኮንዶሚኒየም ነው አሁን ገዛን የገዛን ቀን ብቻ ሁለተኛ ለኪራይ ውል ከዛ ውጪ ቢንኳኳም አይከፍትም ለምሳሌ ለማነጋገርም ኮሚቴውንም ቦርዱን አነጋገርን እሱም ሊያነጋግር ቢሞክርም ፈቃደኞችም አይደሉም። ትንሽ በትቢት የሚሄድ ሰው ነው እንግዲህ ከኛ በጣም የቻሉ ሰዎች ናቸው። ይሄ ሰው አከፋፋይ ነው ነጋዴ ነው እና እነዚህ ነገሮችስ እንዴት ታይተው ነው? ባለ ንብረት መሆን ኃጢአት ወንጀል ነው ወይ? አሁን እኮ ሁለቱ በጠላፊነት ብዙ ችግር እየደረሰ ነው። ይህ ቦታ ምናልባት አንዳንድ ነገሮች ሊኖሯቸው ይችላል። ጥሩ እኔ ይሄንን ምንም ተቃውሞ የለኝም ግን የተደረገለት ስርዓት የለም ይሄ እንዴት ነው የሚታየው? ጥሩ የሚል ነገር ነው። በጣም ነው የማመሰግነው። እና እንግዲህ አክቹዋሊ አላቅም አሁንም እኮ ቢሆን በቃ እኛ ቤታችንን አናውቀውም። በባንክ ነው ሳንቲሙን የሚልከው ለማነጋገርም ፈቃደኛ አይደለም። ቤቱም ብናንኳኳም አይከፈትም ስልክም አያነሳም። ቦርዱም ኮሚቴውም ደጋግሞ ቢደውልም ቢጣውም አይቀርብም። እስቲ ስልኮትን አስቀምጡልኝ። እንዴት ነው ሶልቭ የሚሆን? የመጨረሻው ሰው ለተባለው ከንቲባዋን ሄጄ እጅ መንሳት አለብኝ ወይ ነው? ችግር የለም ስልኮትን አስቀምጡልኝና ከስቱዲዮ ስወጣ ደውሎታለሁ በግል እናወራለን። ይናርሱ አመሰግናለሁ። አሁን ለተቀበለኝ ኦፕሬተሩንም ተወው። አዎ ይቀበሉታል እሱ ችግር የለም። አመሰግናለሁ በጣም አመሰግናለሁ። እሺ በነገራችን ላይ የተከበራችሁ አድማጮች ቅድም አባቴ ሲያነሱት የነበረው ሐሳብ ህዝብን ሲያወያዩ መመሪያዎችንም ደንቦችንም ህዝብን አወያይተው ጥናት ሳይሰሩ ወይንም ደግሞ ራንደም የሆነ ሪሰርች ሳይሰራ የሚወርዱ መመሪያዎች በአብሮ በሚኖረው ህዝብ መካከል እና በስርዓቱ መካከል ከፍተኛ የሆነ ክፍተት ይፈጥራል የሚል ሐሳብ ነው ያነሱት። ህዝብ የስልጣን ባለቤት ባለመሆኑ ምክንያት አገሪቷን ለችግር ሊዳርጋት ይችላል። ህዝብ የመጀመሪያው የስልጣን ባለቤት መሆኑን ማረጋገጥ ያስፈልጋልና ማለቴ ነው። አድማጭ አለን? ሃሎ ሰላም ማሚሽ እንደምን አደረሳችሁ? ዴቭ እንደምን አለ? እግዚአብሔር ይመስገን ሁሉ ሰላም። ሁሉ ሰላም አመሰግናለሁ። በቅድሚያ ለአንተ ለሚዲያ አዘጋጅ በሙሉ ለስ ያላስሩትና ምስጋና ማቅረብ ፈልጋለሁ። እሺ በመቀጠል ዛሬ የመታወቅም ቀንም እንደታወቀ እንደተሰየመም ስትነግረን ነበር። እሱ የተሰየው ነው። ነገር ግን ቅድም አንተ ቢሮ ላይ ብዙ ዶክመንትን ይዘው የሚመጡ ባለጉዳዮች አሉ አይደል? እነዚህ ባለጉዳዮች ከብዙ አንዱን እንደው መዘ ሚዲያ ላይ እንደነወያይና አስፈጻሚ አካላት ላይ አንድኛውም እንደው ባለድርሻ አካላት ላይ ጠርተ ብታወያይ የእነሱ ችግር በሚዲያ ላይ ሲቀርብ ይፈታል ብዬ ነው የማስበው። ምክንያቱም አንዳንዴ የሚዲያ በእንትኖች ባህሪዎች አሉ ሚዲያ ላይ ሲቀርቡና ሳይቀርብ ጉዳይ ከሱ ላይ አይፈታልም። እና ሚዲያ ላይ ከቀረበ በኋላ ግን ይሄ ጉዳይ የእነሱ ጥያቄ እንደተፈታ ሁሉ በተዋረድ ያሉ ብዙ ችግሮች ላይም እንደሚፈታ እርግጠኛ ነኝ። እና ማሚ እንደው ከነዚህ ብዙ ዶክመንቶች መካከል አንዱን ነው አውጥተህ ለሌሎቹ መልስ ስለሚሆን እዛ ላይ እንደው ብትሰራበት ለማለት ነው። ሁለተኛ እንደገና ደግሞ
እኛ ሚዲያ አዋሽን መናቀው ባዋሽነቱ ነው ግን ሚዲያ እንትን ላይ ግን ኢትዮ ቴሌኮም ላይ ግን አዋ የዛሚ ሬዲዮ ስልክ ተብሎ ነው የሚጻፈውና እዛ ላይ ደግሞ ማስተካከያ ቢደረግ ዛሚ ተብሎ ነው የሚጻፈው እና ማቀው ሰው ያ ቴሌ ላይ ገብቶ ስልካቸው ዛሚ ሲባል አይታወቅምና ባዋሽ ይጣራ ለማልሱ አመሰግናለሁ ወንድሜ በጣም ነው እናመሰግነው ቴንክ ዩ አመሰግናለሁ እሺ ቆንጆ ሐሳብ ነው ያነሳው ኬዝ አንስተ በታወራን ብሏል የአዋሽ public connection ነው የሚለው ዛሚ በሚል ነው እስካሁን ድረስ ቴሌ ላይ ያለው ዳታ ላይ ያልተስተካከለ ነገር ስለገጠመን ነው ዴቭ ስላነሳው በጣም አመሰግናለሁ በቅርብ ጊዜ እንደሚስተካከል ከኢትዮ ቴሌኮም ጋር እንደዚሁ ተነጋግረናል ማለቴ ነው የኛ ስልክ ሲደውሉ እናንተ ጋር የሚወጣው ዛቢ በሚል ነውና ልከኛ አስተያየት ነው ያው ቀደም ሲል ዛሚ ስለነበረ ነው ጣቢያው በዛሚ ስለተመዘገበ ማለት ነው አንድ ሐሳብ ላንሳላችሁና በተለይ የዚህ የመጨረሻው ሰውን ጉዳይ መንግስት የመጨረሻውን ሰዎች ማስቀመጥ ከቻለ የመጨረሻው ውሳኔ የሚሰጡ አካላቶች ቦታው ላይ ከተቀመጡ በጣም በርካታ ነገሮችን በተለይ ከዚህ ከደህንነት ቀነሳ ጋር በተያዘ ሰፊ ስራ ልንሰራ እንችላለን የሚል ነው አንድ ጊዜ ታዋቂ በስብከቱ የሚታወቅ ሰው ነው ስፐርጀን ይባላል አንድ ምሳሌ ይናገራል ይሄ ሰው ምሳሌው እንደሚል ሐሳብ ነበረው አንድ ጨካኝ የሆነ ባላባት ነበር በስሩ የሚታዘዙ ገባሮች ነበሩት ከገባሮቹ አንዱ በእደ ጥበብ ሙያው ያለውን ገባር በቤተ መንግስቱ አስጠርቶ አንድ የሚታሰር ወንጀለኛ አለና አንድ ጠንካራ እግረ ሙቅ አዘጋጅ ብሎ ትዛዝ ሰጠዋል ምስኪኑ ገባር የታዘዘው እግረ ሙቅ በጥሩ ሁኔታ አድርጎ ሰራና ይዞ ባላባቱ ዘንድ ይቀርባል ባላባቱም እግረ ሙቁን አየና በጣም ተቆጥቶ ከዚህ ጥፍ ጠንካራና ረጅም አድርገህ ስራው ብሎ በድጋሚ ያዘዋል ያገባርም አሁን እንደታዘዘው በቁመቱ በርዝማኔው እጥፍ አድርጎ ሰራና ይዞ ለባለባቱ ቀረበ አሁንም እንደገና ከዚያ ያዋስ አድርጎ በጥፍ እንዲያጠነክረውና እንዲያረዝመው አዘዞት ሸኘው ያ ምስኪን ገባር ልክ እንደታዘዘው እግረ ሙቁን ሰርቶ አቀረበ ከዛስ እቀጥላለሁ አድማጭ አለ ሄሎ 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 ተናስልኝ ማሚ እንደምን ዋላችሁ አለን አለን ሳሚ አዎ ታዲያስ ማሚ ሁሉ ሰላም አለን እግዚአብሔር ይመስገን እንደምን ናችሁ ክብሩ ይስፋ በጣም ሰላም አለን እና ያው ለጣቢያው ለእናንተም አመሰግናለሁ ስለተረሳው ራስ ሹክራ ትኩረት ማድረገው ይሄ ዲጂታል መታወቂያው ላይ ነውና ይሄ ያስፈጻሚው አካል ወይ ላይ ያለው ችግር እንደሌለበት ነው እንደዚህ አይነት ነገሮችን አዲስ ሐሳቦችን ይዞ ነው አመጣት እዛው ልክ ግን ደግሞ ተግዳሮቶች በጣም አብረው ይዞ ይመጣል ይሄ ለሌ ቻልኩት አደገኛ የሆነ ኃይል ስላለ ነው እዚህ ሀገር ላይ በተለይ እንደዚህ አይነት ነገሮች ሲኖሩ ሌላው የሌላ የመፍትሄ ሐሳብ ወይ ደግሞ የራሱን የኢንፎርማል የሆነ እንትን ስትራቴጂ ይቀርጻል በምንድን ነው አሁን እንዲካረጉብኝ ምንድን ነው ሌላ ሐሳብ ይዤ መጥቼ ነገር ማደናቀፈው የሚሄድበትንም የሌብነት መንገድ በዛው ልክ ሼፕ ለማድረግ የሚሞክር ኃይል አለ ያው አሁን በጣም እንደሚታወቀው ይሄ የመታወቂያ ጉዳይ ወይ የኩነቶች የወሳኝ ኩነቶች ጉዳይ ነው ትልቅ የዝርፊያ መንገድ እየሆኑ ያሉት እና ልክ አሁን እንደዚህ አይነት ነገሮች መቀረሱ እንዳልኩኝ አስፈጻሚው አካል ላይ ያለው አዳዲስ ነገሮችን ይዞ መምጣት ችግር እንደሌለበት ማሳያ ነው ግን አብሮ ደግሞ የሚመጡ አዳዲስ ነገሮች ሲመጡ ሌላ ተግዳሮቶችን ይዞ መጥቶ መሀል ላይ ክራክ አድርጎ እንዳይቆም ይበልጥ ነው ደግሞ ሌሎች ለሌሎች መበልጸጊያ ለሌሎች የሙስና
በረከታት እንደሆን አብሮም ሄድ እንዳለበት ይስማኛል። ሌላው እኛ መቼም እንደምናቀው በታውቂያ ማለት ማንኛውም ሰው መጥቶ ነው ከመንጋያዘን ከህገ መንግስቱ ጋር ዜጎች ከቦታ ቦታ የመንቀሳቀስ ሰርቶ የመኖር በሀብት የማፍራት መብት ካላቸው በዛ እንቅስቃሴ ውስጥ የመታወቂያ ካርድ ወሳኝ ነው። ቅድም አንተም እንዳነሳኸው ባንክ አካባቢ አገልግሎት ይህን የሸማች ኩፖን እንኳን ለማውጣት እኮ መታወቂያ ያስፈልጋል። ብዙዎች በማይገባቸው መልኩ በልጆች በልጅ እዛ ባለው በቤተሰብ ደረጃ አላሳወጡ። ሌላ ግን አንድ እንኳን መታወቂያ ባለመኖሩ ምክንያት በዚያ ነገር ትይለዋል እና ስንቱ ተጎዳ ለመታወቂያ ጉዳይ ማሚ። እና አሁን ይሄ ብሔራዊ መታወቂያ የማግኘቱ ነገር እንደ ሀሳብ ጥሩ ነው፣ ግን አብሮ ተግዳሮቶች ሊኖሩት እንደሚችሉ የተለያዩ ህዝባዊ መድረክ ያስፈል አሁን እንግዲህ ይሄ ነገር የበሰለ ነው ከሰማን ቆይተናል። አሁን ዛሬ ላውንች ዛሬ የተደረገ እንጂ ከሰማን ቆይተናል። እና መንግስት አብስሎታል ብዬ አስባለሁ ይሄን ነገር። ሶ በዛው ሁኔታ አብሮም ደግሞ የሚከሰቱ ነገሮችን ማሰብ ያስፈልጋል የሚል እምነት አለኝ። ሌላው የመፍትሄ የመጨረሻው ሰው መፍትሄ ማግኛ የመጨረሻው ሰው ሰው አሁን የመጨረሻ ውሳኔ አሁን ብንድራይ በሆነ ነው የምናውረው ሁን ቨሎመንቱን ለማረ ቤታውን ነው። እና የመጨረሻው ሰው የመጨረሻው ቁንጮ ነው። ማንኛውም ውሳኔ መጨረሻው ለአስፈጻሚ አካል ደግሞ ለፕራይም ሚኒስትር የሚታደርም ከሆነ ፕራይም ሚኒስትር ፕሬዚደንትም ከሆነ በዛ አካል ይመጣል። ያ ግን የሚያስበት መንገድ ጥሩ ጥሩ እኮ መሪዎች በየደረጃው እኮ ቢኖሩ የመጨረሻ አስፈጻሚ አካል ጋር የማይደርሱም ሳይደርሱ የሚቋጩ ብዙ ነገሮች ይኖሩና ሰዎች አይንገላት ጊዜ ገንዘብ እንደገና በዛ መካከል የሚደርሰው የህይወት ምስቅልቅል የአእምሮ መጨናነቅ እንደዚህ ያለ ነገሮች ሁሉ ስትረስ አይኖሩም ነበር። እና ጥሩ ጥሩ በዚህ ደረጃው ጥሩ ጥሩ ያስፈጻሚ አካላት በተለይ አሁን እኔ ምንም አንድ ማንካከደው ነገር ማሚ አሁን መንግስትም ሆነ ሁሉ ነገር ብዙ ነገር እኛ ተጎድተናል። በተጨመላለቀ አሰራር በቃ ሁሉም ሰው በየትኛው መንገድ አድርጌ ደኪሴ ላዳብር ነው አይተናል። ባለፈው ሳምንታት በፍርድ ቤቶች ላይ የነበሩትን ነገሮች የመጨረሻው የፍርድ ቤት አካል እንኳን ያንን ነገር በምን አይነት መንገድ መመለስ እንዳቃተ ተገንዝበናል። እና በየደረጃ ያሉት የአስፈጻሚ አካላት እንደዚህ አሁን ቅድም ያልከው ከቡድን መሪ መጀመሪያ ከባለሙያ ከዛ ቡድን መሪ ከዛ በኋላ የዳይሬክተር እነዚህ ያለ እስከ ላይ የሚሄድበትን የምትኑ ሰንሰለት ያን ያህል በየደረጃው የተሻሉ ሰዎች ቢቀመጡ እና በቀናነት የሚሰሩ ሰዎች ቢኖሩ የላኛው የመጨረሻው ስራ እንትን ፖሊሲ በመቅረጽ ኢንተርናሽናል ሪሌሽኖችን በማጠና በዛ ነገር ይጠመድና ከዛ በኋላ ላያለው ነገሮች እየሰፉ ይሄዳል። ምክንያቱም የመጨረሻ ትልቁ ህዝብን የሚያገለግለው አካል ታችኛው የስልጣን አካል ነው፣ መዋቅር። ታችኛው የስልጣን መዋቅር ነው ክሎዝ የሆነ ሪሌሽን ከማህበረሰቡ ጋር ያለው። መፍቻውም ያው ነው። ለምንድን ነው አሁን ቀበሌ ስንሄድ ለምሳሌ የስራ አስፈጻሚ እኮ ቢሮ ላይ መጨረሻ ፎቅ ላይ ያለው ትክክል ነው። ለምን ስራ አስፈጻሚው ጋር ማንኛውም ሰው መድረስ ሳይደርስ በየደረጃ ያሉት መሪዎች ጥሩ ቢሆኑ በየደረጃ ያሉ መሪዎች ችግሮችን ፕሮብሌም ሶልቭ የማድረግ ነገራቸው ጥሩ ቢሆን ሌላኛው አካል ይሄና በስራ አይወጠርም ነበረ። ለነበረን ጊዜ አመሰግናለሁ። በጣም አመሰግናለሁ። ታንክ ዩ። የስራ ዘመን አሜን አሜን። ታንክ ዩ። እሺ የተከበራችሁ አድማጮች ሀሳባችን ዛሬ የመጨረሻው ሰው ላይ ነው እያወራን ያለ ነው። የአይዲ ቀንን በተመለከተ ኦልሬዲ ቀኑ ታሳቢ ይደረጋል። ከዚህ በኋላ ቀበሌ አካባቢ ስለ ቀበሌ መታወቂያ ሀሳብ እንዳይገባችሁ ብሏችኋል። የብሔራዊ የዲጂታል አይዲ ማለቴ ነው። ውይይታችን በዚሁ ዙሪያ ብቻ የሚያጠነጥን ይሆናል። ከመጨረሻው ሰው ጋር በተያያዘ አንዳንዶቹ መመሪያና ደንብን በደንብ አታውቅም ብለው ሲያስቡ እነሱ በፈለጉት ልክ እነሱ በቀረጹት ልክ እነሱ መመሪያን የሚሽሩ በሚመስል ልክ ይህንን ስለምናደርግ ብለው በጣም በርካታ የሌብነት ወንጀል እንዲንሰራፋ ካደረጉ ምክንያቶች መካከል አንዱ ይሄኛው አስተሳሰብ ነው። አድማጭ አለ። ሀሎ፣ አሰላሙ አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። መሐመድ እንዴት ነህ? ደህና ደህና።
አብዱላዚዝ ከሰፈራ። አብዱላዚዝ ከሰፈራ እንዴት ነህ? ሰላም ነው? ሁሉ ሰላም አልሐምዱሊላህ። እንዴት ነህ? ሁሉ ሰላም ነው። ምን እንስማ? ያነሳው ርዕስ ደስ ይላል። አንተና አብይ አህመድ አላህ ያግዛችሁ ነው። ያው እዚህ ሀገር ላይ ከባድ ነው፣ ብቻ እየኖርንበት ስለሆነ ይህ መንግስት ጉዳይ ላይ ስንወጣ የሚገጥመን ነገር በጣም ብዙ ነው። ብቻ አንተና አብይ አላህ ያግዛችሁ። እስኪ ሀገር ለማቅናት ቆርጣችሁ ተነሳችኋል፣ ጀሊሉ ያግዛችሁ ማለት ነው። አሚን አሚን። ሹክራን። እታች ያለው ጣጣው ቶ አናውራው፣ አሄራ ስንሄድ ብናውራው ይሻላል። ሌላው አንተና አብይ ለምትከፍሉት መስዋዕትነት አላህ ያግዛችሁ ያብርታችሁ ነው የምለው። ሹክራን፣ በጣም አመሰግናለሁ። በተረፈ ደህና ነህ? ሁሉ ሰላም ነው አልሐምዱሊላህ። ለአላህ ብዬ እወዳለሁ። ለማንኛውም እስቲ ትግላችሁ አላህ ያስምርላችሁ። አሚን አሚን። አላህ በጣም ከባድ ጊዜ ነው ያለ ነው። ፖሊስ ጣቢያ ስኬድ ልጅና አባት የሚደበድቡ እንትን ጤና ጣቢያ እንትን ደግሞ ቀበሌ ስንሄድ ጨርስልኝ ግብር ከፍዬ ያለው እና ዝጋልኝ ስትለው ሌላ ገና ፍራይተን ነው የምንዘጋልኝ የሚልበት ሀገር ነው ያለ ነው። ለሁሉም አላህ አለ ብቻ አላህ ስላለ ምንም አያስቆንም፣ ችግር የለውም ማለት ነው። ጥሩ መርሀባ፣ እናመሰግናለን። ሹክራን። አላህ ያግዛችሁ። አሚን አሚን። ቅድም የጀመርኩላችሁ ርዕስ ነበረና ይሄ የእግረ ሙቁ ጉዳይ ብዙ ያስተምራል ብዬ ስላሰብኩ ነው እሱን ማነሳላችሁና፣ ባሪያና ሎሌ፣ ገባርና ንጉስ እንደማለት ነው። እንግዲህ ሁለት እጥፍ ሶስት እጥፍ አድርጎ ይሄ ገባር እንደታዘዘው በቁመቱ በርዝማኔው እጥፍ ድርብ አድርጎ ይዞ ነው ለባላባቱ የቀረበውና አሁንም እንደገና ከዛ የባሰ አድርጎ በጥፍ እንዲያጠነክረው ያዘዋል። ይሄ ምስኪን ገባር እንደታዘዘው አሁንም ሰርቶ ይመጣል። ከዚህ በኋላ እንግዲህ በሉ ይህንን ገባር እጅና እግሩን ራሱ በሰራው እግረ ሙቅ ጠፍራችሁ ሰሩት፣ ጠፍራችሁ ሰሩትና ጨለማ ቤት ጣሉት ብሎ አዘዛቸው አሉ። ዳቢሎስ በሰው ልጆች ላይ የሚሰራው ግፍ ከዚህ የባሰ ነው። ራሱ በሰራው ስራ፣ ራሱ በሰራው የእጅ ጥበብ በሉ ይሄንን እሰሩና ጨለማ ቤት ውስጥ ክተቱት አላቸው ይላሉ። በደንብ የሚገባችሁ ይመስለኛል ሀሳቡ። አድማጭ አለ? ሀሎ ሀሎ፣ ጤና ይስጥልኝ። ሰላም አለይኩም። ማን? ወአለይኩም ሰላም ወራህመቱላሂ ወበረካቱ። ከኋላ ሬዲዮ አለ? አዎ ሰላም አለ። ሬዲዮ አለ ከኋላ? እሺ ሰላም ናችሁ? አለን አለን። ማንም በልኬት ነው? ነጃ ከቃሊቲ። እሺ ነጃ ከቃሊቲ፣ ምን እንስማ? ሀሳባችሁ በጣም ጥሩ። ለእናንተም ለጣቢያም ያለኝ አክብሮት ላቅ ያለ ነው። ሹክረን። እና ማሚ በታች በስላደር በሚለው እና ብልጽግና ፓርቲ መጀመሪያም ኤልዛኔ ስንመርጥ አንድ ጠቅላይ ሚኒስትሩን መዘን ማውጣቱ ከባድ ስለነበረ ነው እንጂ ከቀድሞ መቼ ምንም የተለየ ነገር የለውም። ሰሚዙን ቀየረ እንጂ ምንም የተለየ ነገር የለውም። እንደውም ብሶብሃል ማለት ይቻላል። ማን አሁን ያለው ስርዓት የባሰበት እንጂ የተሻለ ነገር የለም ነው። ምንም በፍጹም በፍጹም። የዛን ራሱ በምርጫ በአስራ ሚኒስትሩ ብቻ መዘን ማውጣት ስላልተቻለ ነው። በቃ ባቸ አማርኛ። ስለዚህ ብልጽግና ምንም እንደው የባሰ አሁን ያለው ውስጥ መገባ ብለህ ብታይ ኮምፕሌታቸው ለብሰው በተሽከርካሪ ወንበር ላይ ይስከተል። አንተ ሀሳብ ይሄ ነው፣ እዛ ጋር ስባ፣ እዛ ጋር ይሄ ነገር አደርገን አካል ማንም በሚገርማል። ወጣቶቹ የባሰባቸው ማን? ወጣቶቹ ሽማግሌዎቹ ደከማቸው፣ በድሮ ስልጡ ሰንብተዋል። በል አዳዲስ ወጣቶቹ የባሰባቸው። በተለይ ደግሞ ለጉቦ ያላቸው ፍላጎት ማን? በጣም አመሰግናለሁ። ሀሳቡ ላይ እየተነጋገርንበት ስለሆነ የመጨረሻውን ሰው አብረን ነው እየፈለግን ያለ ነው።
በፍለጋችን ውስጥ እንደምታግዙን ተስፋ እናረጋለን። እናመሰግናለሁ ለሐሳብ። ሽክራን። እሺ ሌላ አድማጫለን። ሄሎ እዴት እዴት ፈጥናችሁ እንደምን አላችሁ? ሰለሞን ወንድንጊቴ እንዴት ናችሁ? ታሜ ዛሬ ደህና ነው? ታሜ በጣም ሰላም ነው። አርብ ረፍት ስለሆነ ነው። ኦኬ እሺ። እንግዲህ ያ አንተውና ሐሳብ ሰምቻለሁ። ጥሩ ነው። እኔ አሁን ተቋም ላይ ነው ተመስ እና አሁን የኛ ሀገር ችግር ተቋም በባለሙያ ባለመመራት ነው ብዬ ነው የማስበው። እና ተቋማት በባለሙያ ሳይመሩ ሲቀር ህዝብን ይገለገሉበታል እንጂ ህዝብን ሊያገለግሉ አይቆሙም። ምክንያቱም ሙያቸው ላይ ተጽዕኖ ስለሚፈጥር ማለት ነው። አንድ ሙያተኛ የሆነ ሰው በተቋሙ ላይ ሙያ ሲኖረው በህዝብ ለማገልገል ቁርጠኛ ይሆናል ማለት ነው። ለምሳሌ መብራት ኃይል አሁን እኔ አሁን መብራት ኃይል አንድ ጊዜ እንደዚሁ ፖል ወርቅ ነው ብለን ሄደን በጣም የመለሰልኝ መልስ ይገርማል። ትናንት ወርቆ ነበር ያለ አልወደቀም ታዲያ ዛሬ ምን ትላል እኮ ያለኝ። እና እንደዚህ አይነት ተቋም ያሉበት ቦታ ላይ ሙያተኛ ያልሆነ ተቋም ሲመራ እንደዚህ አይነት ነገሮች ይከሰታሉ። ሌላው ደግሞ በስራ መግቢያና መውጫታ ነው። ምን ያህል ሰራተኛ ነው ህዝብ እያንዳንዱ ተቋም ላይ ተሰልፎ እየጠበቀ ምን ያህል ሰራተኛ ነው በሰዓቱ የሚገባው? ከዛ በኋላ በምን ያህል ስራውን ሰርቶ በምን ያህል ሰዓት የሚወጣ አርፍዶ ገብቶ ዘግይቶ ማን ዘግይቶ ገብቶ አርፍዶ የሚወጣ ቶሎ የሚወጡ ተቋም መስሪያ ቤቶች ነው ያሉት። ደሞዛቸው እንዳለ ነው፣ ስራቸው ሳይሰራ ይቀራል፣ ህዝብ ይጉላላል። በደረ ጊዜ ምን አለ መሰለህ፣ አንድ ነገር ለማስፈጸም ስትሄድ ይህን ጉዳይ አስፈጽሜ መጣሁ ብለህ ተማምነህ ትሄዳለህ። አስፈጽሜ ነው የምትመጣው፣ በቃ ምንም ችግር የለውም። አሁን አንድን ጉዳይ ትንሽዬ ጉዳይ ለማስፈጸም ሄደህ እኮ አሁን ጨርሼ እመጣለሁ ያልኩህ አመት ሊፈጅ ይችላል። እና ይሄ አሁን ያለው ይሄ ሁኔታ ምንድን ነው? ተቋማት በባለሙያ ሳይመሩ ሲቀሩ ህዝብን ማገልገል አላማቸው ሳያደርጉ ሲቀሩ እንደዚህ አይነት ሁኔታዎች ይፈጠራሉ። እና ምንጊዜ ቢሆን ተቋም መምራት ያለበት በፖለቲካ ወይ ደግሞ በሌላ ሳይሆን በእውቀት ሲሆን ነው ነገሮች የሚስተካከሉት። እና የመጨረሻውን ፍልስፍና ለማድረግ ተቋማት በባለሙያ መምራት አለባቸው ለማለት ነው። ጌታ ያመሰግናል። በጣም ነው የምናመሰግነው። እንግዲህ በአንድም ቢሆን በሌላ የህይወታችን አቅጣጫ የሚመራው በስልጣን ስር ነው። በልጅነታችን ወደድንም ጠላንም ለአስተማሪዎቻችን ወይንም ለወላጆቻችን መታዘዝ ነበረብን፣ ታዘናል። ከፍ ስንል ደግሞ ለሀገራዊ ህግ ተገዥ መሆን እንገደዳለን። ይሄ ስልጣን ከፈቀድነው ሃይማኖትም ሆነ ካልፈቀድነው ጉልበተኛ ሊመጣ ይችላል ማለት ነው። ስልጣኑ ከሚያገባውም ከማያገባውም ሊመጣ ይችላል። አድማጭ አለን። ሄሎ ሄሎ። እንኳን ደህና መጣ። እንኳን ደህና ቆይህኝ። አምና ነው የተገናኘ ነው መሰለኝ ከአንተ ጋር። አምና ተገናኘን። ይኸው 2014 ነው የተገናኘ ነው። በዛም በዚህም ያው በዓሉም ስለነበር ልክ ነው። ለማንኛውም ዛሬም ጁምአም ነው አርብም ነው፣ ሀሳቡም የተቀደሰ ነው። እንግዲህ አንዳንድ ነገር ለማለት መታወቂያውንም ሰማንና እንግዲህ ብዙ ነገሮች እዚህ ሀገር ላይ ችግሩ ስማርት የሆኑ ህጎች መሬት ሲወርዱ ነው ችግሩ። ላውንች ይደረጋል፣ ብዙ ላውንች ላይ እንገናኛለን። ብዙ ቦታ እንዲደረጋል እንኳን እንግዲህ ኢትዮጵያ ደግሞ አዲስ አበባ ደግሞ የፌዴራሉም የክልሉ የሁሉም መቀመጫ ናትና የመታወቂያ ተግዳሮት ብዙ የምታየው ነው። ይሄ ወደ ተግባር ሲወጣ ጥሩ ነው። ግን እንዳልከው እኔ የማስበው እንግዲህ የመልካም አስተዳደር ችግር የሚባል መልካም አስተዳደግ ላይ ሲሰራ ነው። አዛውንቶቹ ወጣቶቹ ናቸው ችግር አይደል? ምንድን ነው የተቸገልንበት? እንግዲህ ብዙ ነገር እያየ ነው ያለ ነው። በፊትም እንዲህ ነበረ ያለ አሁንም እንዲህ ሰዎቹ ተቀየሩ እንጂ ምናልባት ማሊያ ቀይሮ በፊት የነበረ አሁን አዲስ ነገር የለም። የነበረው ነው የሚቀጥለው። በነበረው አካሄድ ግን አጠቃላይ እኔ እንዳውም ዘንድሮ አንዳንድ ቦታ ላይ ሰርች ሳደርግ የሆነ አዲስ ማስፋፊያ የሚባለው ወደ ኮየ ምን ታዘብኩ መሰለህ? ይሄ አዲስ አበባ ወደዚህ ከዚህ ወደዛ በሚለው አንድ ወረዳ ሰው መሸኛውን ይዞ ሲመጣ ቆይ ወረዳ 9 ተብሏል ይሉቸዋል። እንደገና በ15ኛው ቀን ወረዳ 10 ሆናችኋል ተባሉ። ሶስተኛው ላይ ወረዳ 11 አንድ ሰው ከሆነ ቦታ መጡ ሶስት ደብዳቤ ሊመላለስ ምን ያህል አለመናበብ እንዳሉና በጣም ይገርም ነው። አሰራሩ እንዴት ነው? የሰው ከስተመር አፕሮቹ ምንድን ነው? እንግዲህ አንድ ሰው የሆነ ቦታ ላይ ወደ ኮንዶሚኒየም ሊመጣ ይችላል። እዛ ቦታ ላይ ሊገባ ይችላል። በዛው ደግሞ አትመጣም ገና ወረድ እቃውን ጭኖ ሊመጣ ሊገባ ሲል መውጣት መግባት አችልም ትባላለህ። ሲቀጥል ደግሞ ወረዳዎቹ በ15 በአንድ ቀን ምን አይነት አሰራር ነው? ምን አይነት አሰራር እየተሻሻለ ነው የሚሄደው? ቅድም መታወቂያ ካልኩ አዲስ አበባ እንግዲህ የሁሉ መቀመጫ ናት እያልክ ባለው የፌዴራዊም የብሔራዊም የሁሉም የርዕሰ ከተማ ናት እያልን
እንዲህ አይነት አቢዩዝመንት ወደዛ ወደዚህ የሚል መጉላላት ማንን ጠይቃል? እዚህ ቦታ ላይ ጊዜ ሲስተሙን ነው ምን አይነት አሰራር እንዳለ የተሻለ ነገር ከመጣቆ በፊት ወልጽግና ሲመጣ ይሄን ሰራለው ይሄን አሻሽላለው የተሻለ ነገር አመጣለው ብሎ እዚህ ያሉ ሰዎች ግን ይሄው አመትም ሁለት አመትም አራትም አምስትም አመት አለ ይከተል ግን ሲስተሙ ግለሰብ ላይ ነው ኢች ኢንዲቪጁዋል ላይ ፖሊሲ ሜከሮች አሁን ሲሚንቶ ላይ ተናንት ከተናንት ወደ ደግሞ በቃ ይሄን ገበያ ላይ ካልተሸጠ 400 500 600 መጨረሻ እርምጃ እንወስዳለን ባለፈውም አሉን መቼም መሬት ላይ ግን የለም የሸርማጅ ብቻ ነው ሲሚንቶ መጣልኝ ብዙ ጊዜ የሚሰጠውና መሬት ላይ ያለው ነገር አይገናኝም ሁሉ ነገር ለምሳሌ በመልካም አገልግሎት ተገናኘን በዚህ ዘይት ስኳር በለው ዛሬ ስኳር ገበያ ስንት ነው በፍራንኮ ቮላታ ይገባል ተባለልከው እንጂ ስለዚህ ህብረተሰቡ ያልጠቀመ ነገር ፍራንኮ ቮላታ በለው የሆነ ነገር በለው ሲንቶ ምን እየሸጣለ ብሎ ካለ በኋላ ይሄን ደግሞ ወረቀት ላይ ባለስልጣኖቹ ሚኒስትሮቹ ተናገሩ ታች ወርደው ካልተቆጣጠሩ ምንድነው እዚህ ላይ መፍትሄው ላይ በጣም መሰረታል ብሩ ጊዜ እየቆዘምን ሳይሆን ተጠያቂነቱ መዳበር አለበት ሁሉም ያልሰራ ካለ ላይ ከሚኒስትሮች ከታች ስኮራ ድረስ ርስት አይደለም ወንበር በቃ ሳይቸው ብሏል ከዚህ በፊት ጠቅላይ ሚኒስትሩም ሲናገሩ እንደ ድሮ አንቆይም ፓርላማ ላይ ገባውም በ15 ቀን በወርም ይቀየራል ብለውና መቼ ነው ይሄ ነገር እየተሰራ ያለው ያ የተናገሩት ነገር መሬት ለምንድን ነው ማወሩ ስለዚህ ህዝቡም ይማረረው ህዝቡም ቻሌንጅ በማድረግ በማጋለጥ ሲስተሙንም ለአገልግሎት ክፍት በማድረግ ብዙ ነገር ካልተሰራ ጉንጭ ማልፋት ብቻ ይሆናል ብላል ቢያስባል አመሰግናለሁ በጣም ነው እናመሰግነው ሌላ ለማጫለ ሃሎ ሃሎ አለን አለን ማርቲ እንዴት ነሽ እግዚአብሔር ይመስገን ሰላም ነህ ሁሉ ሰላም ሁሉ ሰላም ሄሎ ጉዳይ ሄሎ ጥሩ ነገር አመተናል መጣው ያው ማንነት ጉዳይ ያው እንግዲህ ያንዳንዱ ኢትዮጵያዊ የራሱን ማንነት መለያ መታወቂያ ሊኖረው ይገባል ግን ወደ ታች ሲወርድ ያለውን ችግር መቼም የሚታወቅ ጉዳይ ነው ሁልጊዜ በሀገራችን የሚሰራው ነገር በወረቀት ላይ ነብር ብቻ ነን አፈጻጸም ላይ ታች ሲወርድ ያ ነገር ተግባራዊ ይሆናል ወይ የሚል ነገርም ደግሞ ጥርጣሬ አለ እነማን ናቸው ይሄንን የማንነት መታወቂያ አስፈጻሚ አካላት ትናንት የምናውቃቸው ሰዎች ናቸው ምክንያቱም እነሱ ከሆኑ ብዙም የአገልጋይነት ስሜት ሳይሆን የሚገለገሉበት እየሆነ ነው የተቸገር ነው ከቀበሌ እስከ ማዕከል ድረስ እና ባለፈውም በፖሊስ ፕሮግራም ይሄ ዲጂታል ተጀምሮ ነበር በወሳኝ ኩነት በአዲስ አበባ ወሳኝ ኩነት እና ወዲያውኑ ነው ፎርጅድ የሰሩት ይሄ ሲስተሙን ያው ስለሚያውቁ ማለት ነው የእንትን ሰራተኞች ኮምፒውተር እንትን አድርገው ብዙዎች ተይዘዋል መንግስት ሲሰጥ የነበረው የዲጂታል መታወቂያ አሁን በሌሎች ላይ በሌሎች እንትን ተገኝቶ ብሎ አዲስ አበባ መከለ አዲስ አበባ ፖሊስ ኮሚሽን አሳይቶናል አይደለ አሁን ይሄኛው ፎርጅድ ላለመሰራቱ ምንድን ነው መለያ የተደረገለት ነገር ሴፍ ነው ወይ ምክንያቱም ትግብግቦች አሉ አይደለም እንዴ ያው አምሯቸው ትንሽ ወዳቸው ትልቅ ሆኖ አገር የሚያውቁ እየተቸገርን ያለንበት ጉዳይ አለ ስለዚህ ይሄንን ኮንትሮሊንግ ሲስተም ራሱን የቻለ አለ ወይ ማርቲ አሁን ይሄኛው ርዕሰ ጉዳይ ዛሬ የመታወቂያ ቀን እየተከበረ ነው የሚለውን ሐሳብ ከማንሳት ጋር ብቻ የተያዘ ነው በሚቀጥሉት ቀናቶች ከሰኞ ጀምሮ የዚህ ዲጂታል አይዲን በተመለከተ አሁን ያነሳሻቸውን ጥያቄዎችና ሌሎችን በርካታ ጥያቄዎች አሉ የኛ ጥያቄዎች እነሱን አንስተን እዚህ ባለሙያን ጋብዝላችኋለን በቃ እንደዛ ነው እንጂ አሁን ምን ያህል ሴፍ ነው አሁንም ለሌሎች የገንዘብ መሰብሰቢያና ሚሊየነር ማድረጊያ እንዳይሆን ከ3000ና ከ10000 አልፎ ይሄ ማንነት ከሆነ ደግሞ ዋጋው ከፍ ስለሚል ለሌሎች መጠቀሚያ እንዳይሆን ስለካለኝ ጥሩ እሺ አዎ ይሄንን እንድታቀርብ ነው አድማጮች ካዋሽ 97 ጋር ናችሁ አዋሽ ወቅታይን እያደመጣችሁ ነው ወቅታይ ጉዳያችን ላይ የመጨረሻውን ሰው አብረን እንፈልጋለን አድማጭ አለን ሃሎ ሃሎ አለ ማሚ እንደምን አለሽ ሁለተ አለ ማሚ እንዴት አደርሽ ሁሉ ሰላም ሁሉ ሰላም ደህና ነህ አለን አለን አልሐምዱሊላህ መስፈን እግዚአብሔር ይመስገን አሜን ምን እንስማ ማለት የመጨረሻው ሰው በሚለው ላስተያየት ሊስት ማለት ይቻላል አዎ እንግዲህ የመጨረሻውን ሰው ማግኘት ያው ከባድ ነው በቃ አሁን እንደሚባለው አይደለም ማለት ሸሚዛቸውን ሳይቀይሩ የተቀመጡ ሰዎች እያሉ ስላሉ እየረበሱ ስለሆነ እነሱም የሚስተካከሉበት ሚስት ቢመጣ ጥሩ ነው ላለው ሌላው ነገሮች እንትን ይላሉ እኛ ህግ የማውጣት ወይም ደግሞ እንትን የማለት ችግር የለብንም ከታች ሲወርድ ነው ችግሩና
ያንተ ከታትሎ የሚያስፈጽም የመጨረሻውን ሰው ብናገኝ እግዚአብሔር ቢረዳን ጥሩ ነው ላለው ማሜ። ለምን ከታች ወርዶ የሚያየን ያጣ ነው? ከላይ እኮ የሚያዝ ምናምን ህግ የሚያወጣ ደንብ የሚያወጣ አላጣንም አይደለ እንዴ? ከታች ግን የመሰረታዊ የሆነውን ችግራችን የህዝቡን ችግር ህዝቡም የት ላይ ነው ያለው እንዴት ነው ብሎ የሚያየን ሰው ነው ያጣንና እንደው እነዛ መጨረሻ ላይ የተቀመጡ ሰዎች ወረድ ብለው ህዝቡን ቢያዩት ህዝቡን ቢጠይቁት ከስኳር አቅም እንኳን ማሜ ዛሬ 120 ብር ነው እየገዛን ያለ ነው እና በጣም ችግር ላይ ነው ህዝቡ ያለ እና ወረድ ብለው ቢያዩ በእርግጥ አሁን መንግስት ስራ እንደበዛበት ይሰማኛል። ግን ያው ሆኖም ግን ስራም ቢበዛበትም ጥሩ ያው ደግሞ ህዝብንም መምራት ከባድ ስለሆነ ህዝቡንም ደግሞ ወረድ እያሉ ቢያዩት ያለውን ነገር ቢያስተካክሉት ከታች ያለውን እና እንደዚህ የሆነ ሲሄድ ህብረተሰቡም ደግሞ የማገዝ የመርዳት ነገር ይመጣል እና ተጋግዘን ይሄን ቀን እነሱም ከላይ ያሉት ማገዝ አለባቸው ከታች ያለው ህብረተሰቡ ማገዝ አለበት እንደዚህ ሁነን ይሄን ቀን እንለፈው ላለው አመሰግናለሁ ማሚዬ። በጣም ነው የምናመሰግነው። እሺ እሺ አንድ የመጨረሻ አድማጭ እናስገባ። ሄሎ። እሺ ማሚ ሰላም ነው? አለን አለን። በጣም የተመሰገነ ጣቢያ ነው። እንግዲህ ሁልጊዜ ብየዋለሁ ይሄን ይሄ አሁን ያነሳው የቢሮክራሲ ጉዳይ ችግሩ ምንድነው? ፈረንጆቹ ሜሪት የሚሉት ነገር አለ። በአማርኛ ምን ልበለ ወርዳኝ እንጂ ጋዜጠኛና ዲክሽነሪ ጎን ለጎን ናቸው ይባላል እና እሺ እና ሜሪት ማለት ሰዎች በሚችሉት ችሎታ ባጨበጨቡት እጅ ባወጡ ወይ ባሸረገዱ ሳይሆን ችሎታቸው ታይቶ ነው የሚሾመው ሰው። እኛ ሀገር ለ30 አመት እንደዚህ ያልነበረም አሁንም ቀጥሏል። ለምሳሌ እኔ ትምህርት ቢሮ ላይ የጉምሩክን አሰራር ሂደት ማሻሻ ሰራ ተብሎ ሪሰርቹ ጉምሩክን አሻሻለ ተብሎ የተጨበጨበለት ሰውዬ የትምህርት ቢሮ ኃላፊ ሆኖ አሁን ሰዎች ቻሌንጂንግ የሆነ ጥያቄ ሲጠይቁት ምን ሲል ሰማሁት መሰለ? ውጣልኝ ወይም ጥበቃ ይምጣና ያስወጣልኝ። አንዱ ምን ብሎታል እንዴ ለምን ራስህ ጥበቃ አትሆንም? በቃ የቦታ አልመጠነም ወንበሩን አልመጠንከውም እና ራስህ ጥበቃውን ብሎት 2 ቀን አሳስሮታል። ይሄ ሰው ስልጣን ስላለው ልጁ ግን ልክ ነው እኮ አባባሉ። አሁን አንተ ቢሮ ይዘህ ቁጭ ስትል እኔ አንተ ቢሮ ብመጣ የማይፈለግ ነገር እንኳ ብናገር እኔን ኩል አድርገህ ትሪት ማድረጉ ይቅር፣ ይሄ ነገር በዚያ አይሄድም፣ ይሄ ጉዳይ እኔን አይመለከተኝም ብለህ ሰውየው መሸኘት እንጂ ውጣልኝ በቃ እኔ አንተን አልሰማህም ምናምን ምናምን ማለት የሚገባ አይደል። ይሄ ማለት ምን ያህል የቢሮክራሲያችን አሰራር እንደዘቀጠ ነው የሚያሳየው። እና ምን መሆን አለበት መሰለህ? እኔ ባለፈውም ነግሬያለሁ፣ እንግዲህ እንዳትፈራ ስልህ ነግሬያለሁ። ሰውየው ዶክተሩ ጥሩ ናቸው፣ የተቀመጡት ግን 70 እግር ባለው ወንበር ላይ ነው ነው ከአራቱ እግሮች መፈተሽ ያለባቸው ወንበሩ። ለምን ኔትወርክድ ነው አሁን ኢትዮጵያ ውስጥ የሚሰራው መታወቂያ ኔትወርክድ ነው። ገባ አይደል? ሲሚንቶ ኔትወርክድ ነው። ምን ኔትወርክ የሌለው ነገር የለም ኢትዮጵያ ውስጥ አሁን በአሁን ሰዓት። ይሄ ነገር ደግሞ እነሱ ዶክተሩም አላወቀው ይሆናል ወይ አልተረዳው እንጂ ጦርነቱን ከሚያባብሱ ነገሮች አንዱ ነው። ለምሳሌ በዚህ ነገር ወደ ባሰው ማጭለት ታውሰው ነው ወደዛ ቢገባ ምን ታደርጋለህ? የመኖር ጥያቄ ነው አይደል እንዴ ማሚ? ጥሩ። ስለዚህ አስተሳሰብህ ጥሩ ነው። ሜሪት ላይ ቢሆን ነው ይሄ ነገር የሚሆነው። አሁን ቀበሌ አንተ በቃ 3 ቀን ሄደህ እኮ በደንብ ካጨበጨብክ ወይ ከንቲባዋ ሲናገሩ ትንሽ ቆመ ከዘፈንክ እኮ ልትመረጥ ትችላለህ። እየሰማኸኝ ነው? እኔ በግልጽ ስለምናገር ነው። በግልጽ ተናግሬም እኔ 4 አመት ቀምሼ ያለሁ ስለዚህ አልፈራም። ይገርማል። እስር ቤት ደግሞ ያጀግናል። ግባ ማለት አይደለም አትብላ ለማለት ነው። በጣም አመሰግናለሁ። እና ስለዚህ ይሄ ስራ ይቀጥል፣ ግን ሊያሰናክሉ የሚፈልጉ አሉ። አንተ ራስን እያዘጋጀ ይገባል አባባል። አዎ አዎ። ስለዚህ ቴንክ ዩ በጣም እንደዚህ አይነት ጥሩ ነገሮችን ስታነሳ በጣም እኛም ተባባሪ ነን። ግን ሜሪት የሚባለው ላይ አተኩር፣ ዋናው እሱ ነው። ሜሪት የሌላቸው ሰዎች ናቸው አሁን ገብቶ በጭብጨባ በማፋደሽ ራብን ገብቶ ነው ያስቸገሩትና እዚህ ላይ ቢደረግ በሚል ነው። አመሰግናለሁ። መልካሙ ነው። አሜን ላንተም። የተከበራችሁ አድማጮች፣ የመጨረሻውን ሰው አብረን እየፈለግን ነው። የመጨረሻው ሰው የቱ ጋር መምጣት መቻል አለበት? በነገራችን ላይ ስልጣን ላይ ላላችሁም ወደ ስልጣን መምጣት ለምትፈልጉም ጭምር ሀሳቡ ስለሚረዳ ከገዛችሁ ሀሳቡን እንድትገዙት ስለፈለግኩ ነው ይህንን ሀሳብ ያነሳሁት። በጣም በርካታ መማረሮች እንዳሉ ከደዋዮቻችን ድምፅ መስማት ይቻላል። ህዝብ እመራለሁ፣ አገር እመራለሁ፣ እድር እመራለሁ፣ እቁብ እመራለሁ
ቤተሰብ መራለው ምትሉ በሙሉ በዚህኛው ማዕቀፍ ውስጥ ራሳችሁን ወረም ባርጋችሁ ለመፈተሽ እድል ይሰጣችኋል። ቅድም አቶ ሰለሞን ያነሳው ሐሳብ አለ። ተቋማት በባለሙያ እስካል ተመሩ ጊዜ ድረስ ህዝብን ይገለገሉበታል እንጂ ህዝብን አያገለግሉም የሚል ጠንካራ ሐሳብ ነበር ሲያነሳ የነበረው። ቅድም ያነሳውላችሁ ሐሳብ እነዚህ ተቋማት የሚመሩ ሰዎች በስልጣን ደረጃ የሚኖሩ ሰዎች በቃተን ክህሎትን ልቀትና አርቆ አስተዋይነትን አሟልቶ እንዲገኙ ማድረግ ያስፈልጋል። ወደ ስልጣን የሚመጡ ሰዎች በእነዚህ ክራይቴሪያዎች መምጣት መቻል አለባቸው እንጂ ቀደም ሲል በነበረው አድማጭ ልክ ለትላልቆቹ ባለ ስልጣኖች ቀበሌ አካባቢ፣ ከተማ አካባቢ፣ ሚኒስትሩ አካባቢ ሄደው ስላጨበጨቡ ጃኬት ስለያዙ ከመኪና ስትወርድ የመኪና በር ስለከፈቱ ስልጣን የተሰጣቸው ሰዎች እንዳሉ ይታወቃል። እነዚህ ናቸው አሁን ያልተገባውን ቦታ ቀደም ያነሳውላችሁ ያልተገባውን ቦታ በመያዝ ያልተገባ የሆነ የኢፍታዊ የሆነ ነገር እየተሰራ የመጣው። በዚህ ሂደት ውስጥ ሁለት ነገሮች እንድትመለከቱ ፈልጋለሁ። ምክንያታዊና ኢምክንያታዊ የሆኑ በእነዚህ በሁለቱ መካከል ከፍተኛ የሚባል ግጭት አለ። ነገር ግን አሁን ድል እየነሳ ያለው ኢምክንያታዊነት ነው። እንዴት? ከሳይንስ ከስልጣን ከሃይማኖት ከእምነት ከስልጣን እነዚህ ነገሮች በሙሉ የሰው ልጅ ዘወትር የሰውነት ተገዥና ፍቃድ አብረው ይዘውራሉ። ሳይንስ ሃይማኖትን በመክንያታዊነት ያጣጥላል። ይሄ በሰው ልጆች አእምሮ ውስጥ ወይንም አመንኪዮ ስልጣን ለማስፈን ከሚደረጉ ጥረትና እውቀት አንዛር የሚገኝ ውጤት ተደርጎ ይወሰዳል። ይሄ ደግሞ ምንድን ነው የሚያመጣው? የሃይማኖትና የእምነት ስልጣን መጨመር ብቻ ይሆናል ማለት ነው። እነዚህ ነገሮች ብቻ እየጨመረ ይመጣል። ምክንያቱም ሰው ምክንያታዊም ሆነ ኢ ምክንያታዊ የመሆን አቅም ያለው ፍጡር ነው። ምክንያታዊም የመሆን ኢ ምክንያታዊም የመሆን አቅም ያለው ፍጡር ነው። የመምረጥ ተፈጥሮ ያለው ፍጡር ነው ሰው። ምርጫውን ተጠቅሞ የስልጣን ባለቤት አድርጎ የመረጠው ብቸኛው ነገር ምንድን ነው የሚለው ነው ከፍተኛ ጥያቄ። የመጨረሻውን ሰው የምናገኘው እዚህ ጋር። ለዚህ ደግሞ ምንድን ነው ካላችሁኝ፣ ይህ ምክንያታዊነትን የሚል መልስ ሰጣችኋለሁ። የምክንያታዊነትን መስመር የሚከተሉ ስልጣኖች በምድር ላይ ካሉ በጣም ጥቂቶች ናቸው። ምክንያታዊነትን የሚከተሉ ስልጣኖች በምድር ላይ በጣም በቁጥር ጥቂት ናቸው። የዓለም ሕዝብ የሚመራው በስሜት እንጂ በምክንያት አይደለም። ለዛ ነው በዚህ ሰዓት ወንድም ወንድሙን ሲገል የምትመለከተው። ለዛ ነው በዚህ ሰዓት አደጉ በለጸጉ እኛን ስለ ስብዕና ስለ ስነ አእምሮ ስለ ቴክኖሎጂ ያስተምሩናል የምንትላቸው አካላቶች ዛሬ መሳሪያ ይዘው ሲተኳኮሱ የምታየው። በስሜት ስለሚመራ በምክንያት አይመራም። የእሱን መሳሪያ አንተ ላይ ለማራገፍ አንተን ያታኩሳል ማለት ነው። ይህንን እውነት መጀመሪያ መቀበል ያስፈልጋል። የማይወደደውን መውደድ መወደድ የነበረበትን የመናቅ ስሜት ምርጫ አለው ሰው የሚባለው ፍጡር። ይሄ የሚሆነው ደግሞ በኢ ምክንያታዊነት አቅሙ ላይ መሰረት ያደረገ ሲሆን ነው ማለት ነው። በምክንያታዊው ሐሳብ በጣም በርካታ ፈላስፎች በዚህ ሐሳብ ላይ ብዙ ተፈላስፈዋል።
ፕሌቶን ማንሳት እንችላለን። ምናልባት ለራሱ አገር ዜጎችና ራሱ ፕሌቶ ለነበረበት ዘመን ይሄኛው አስተሳሰብ ሊሰራ ይችላል። ነገር ግን የራሱ አገር ዜጎች ናቸው ብሎ የተወው ነገር የለም። ፕሌቶና ሶክራተስ ምክንያታዊና ኢምክንያታዊነትን አንስተው በጣም በከፍተኛ ሁኔታ የዚህ ዲሞክራሲያዊ ጽንሰ ሐሳብን አንስተው ፍርድ የተፈረደበትን ሂደት ማንሳት እንችላለን። የአርስጣጣሊስንም እንደዚሁ የምክንያታዊነትን ስልጣን ህዝብን የተመለከተ ነው የሚል በጣም ዳይናሚክ የሆነ ፊሎሶፊ አለው። እንደ ኢምክንያታዊ አስተሳሰብ ህዝብ ለፈረደበት ፍርድ ህዝብ ለወሰነው ውሳኔ ህዝብ ለሰጠው ቦታ መከበር መቻል አለበት። ህዝብ የስልጣን ባለቤት መሆኑን ማሳየት ያስፈልጋል ብሎ ያምናል። አብዛኞቻችን ግን ምክንያታዊ አይደለን። ምክንያት የሚሰራ ሰው በእውቀት በአርቆ ሐሳቢነት በክህሎት የበለጸገ ነው። ያንን ቦታ የመምራትም ብቃቱ ማቀሙም ይኖረዋል ማለት ነው። ነገር ግን አብዛኞቻችን ስሜታዊ ነን። አንዳንድ ባለሀብቶች አይታችኋል፣ በደረት ኪሳቸው ነው ቼክ ይዘው የሚሄዱት። ለሂሳብ ሰራተኛቸውን ቢሉና በደረት ኪሳቸው ቼካቸውን ይዘው ይሄዳሉ። ከዛ የሆነ ቦታ ላይ በጣም የሚያሳዝን ነገር ሲመለከቱ ዝም ብለው ያወጡና ይጽፋሉ። ምክንያታዊ አይደሉም እነዚያን ሰዎች፣ ስሜታዊ ናቸው። ሰሞኑን ኃይሌ ገብረስላሴ ያደረገውን ነገር መመልከት በጣም በቂ ነው። ሻለቃ አትሌት ኃይሌ ገብረስላሴ ብዙ ጊዜ ምክንያታዊ ከመላቸው ሰዎች መካከል ስለሆነ ነው እሱ እንደ ምሳሌ ማነሳላችሁ። ሰሞኑን በጣም ለበርካታ ተማሪዎች የብዙ ሚሊዮን ብር ደብተር ገዝቶ ስጦታ አበረከተ። ብዙዎቻችን ግን ኃይሌን በመናነሳው በመንደን ነው ሀብት አለው ግን አይሰጥም በሚል ነው። ምክንያት ስራ መጀመሪያ ሀብት ስላለ ብቻ አይደለም እኮ መስጠው። ስልጣን ስላለህም ዝም ብለህ መወሰን አይጠበቅብህ። ምክንያት መስራት ያስፈልጋል። ስሜታዊ መሆን አይጠበቅብህ። በስሜት በለው ቀጥቅጠው ግደለው ማቀላል እኮ። ግን ምክንያት መስራት ያስፈልጋል። በጣም ምክንያት መስራት ያስፈልጋል። በሁለቱ መካከል አደገኛ ግጭት አለ። በምክንያታዊና በኢ ምክንያታዊ መካከል በጣም አደገኛ የሚባል ግጭት አለ። ነገር ግን ይህንን ግጭት ጎልቶ የሚያሸንፈው የትኛው ነው? ጎልቶ የሚያሸንፈው ኢ ምክንያታዊነት ነው። ምክንያታዊ ያልሆነ ባለስልጣን በሃይማኖት፣ በባህል፣ በታሪክ ወይም ደግሞ በመሰል ስሜታዊ የዞረ ድምር ውጤት እየረገጠ ይገዛዋል ማለት ነው። ህዝብን በምክንያት በአመንኪዮ ለመምራት በጣም መሰረታዊ የሆኑ ነገሮች ያስፈልጋሉ። ቦታውን የሚመጥን ዘ ራይት ፐርሰን አት ዘ ራይት ፕሌስ መምጣት መቻል አለበት። የመጨረሻውን ሰው የምንፈልገው እንደዛ ነው። በጣም ብዙ የእንትን ዳይሬክተር፣ የእንትን ምናምን፣ የእንትን ቡድን መሪ፣ የእንትን ተጠሪ አንድ ተቋም ስትገቡ ፊት ለፊት የሚተያዩ በተለይ ደግሞ አሁን ይሄ ቢፒአር የነበረበት ወቅት ላይ ሁሉንም መስታወት ስለሰበረ ሁሉንም አንድ ቦታ ላይ ታገኛለና እንትና የእንትና ኃላፊ፣ እንትና የቡድን መሪ፣ እንትና እንደዚህ ተብሎ አንድ ክፍል ውስጥ ያሉ የተሰበሰቡ ሰዎችን ታያለ። ስራ ከመስራት ይልቅ ቢሮክራሲው የረዘመ እንዲሆን ያደርገዋል። አንደኛው አንዱን እንዳያመን ያደርገዋል። መተማመናቸው በሙሉ ጠፍቷል። መተማመን ከሌለ ደግሞ ለውሳኔ ሰጭነት በጣም አስቸጋሪ ነው። አዋጅ 90.7 FM እያደመጣችሁ ነው።
የመጨረሻውን ሰው ስንፈልግ እንግዲህ በመምራትና በስራ አመራር መካከል መሪና ስራ አብረው ይነሳሉ። በሁለቱ መሰረቶች ላይ አንድ የሚያደርጋቸውንም ሐሳብ እንደዚሁ ማንሳት ያስፈልጋል። መሪነት ማለት በአንድ በተወሰነው ሁኔታ ውስጥ ግቦችን ለማሳካት በቡድን ላይ ተጽዕኖ የማድረግ ራሱን የቻለ ችሎታ ነው፣ ሊደርሺፕ ላይ ማለት ነው። የተጽዕኖው ምንጭ መደበኛ፣ ለምሳሌ በስራ አመራር ደረጃ መያዝ ወይንም መደበኛ ያልሆነ የተከበረ ሰው ሊሆን ይችላል ማለት ነው። በዚህ ውስጥ መምራት በመሪዎች ተከታዮች አብረው ባሉ ጥምረት የሚከወን ተግባር ነው። ይሄ መምራት የሚባለው ወይንም ሊደር የሚባለው ከድርጅት መደበኛ አወቃቀር ውጪ የሚነሳ ተጽዕኖ የማድረግ ችሎታ ተደርጎ ይወሰዳል። እኛ ሀገር ውስጥ ያለው ታዲያ ምንድን ነው? ነው ሊደርሺፖቻችን ወይንም መሪዎቻችን ቅድም የመጨረሻውን ሰው ፍለጋ ስንሄድ በሀገራችን የድህነት ቅንሳ ውስጥ፣ በሀገራችን የመተማመን ውስጥ፣ በሀገራችን አብሮ የማደግ አብሮ የመልማት ሂደት ውስጥ ከፍተኛ እንቅፋት እየሆነ የመጣው አንዱ የመጨረሻውን መሪ ውሳኔ አለማወቅ ነው። ለነዚህ መገለጫዎች አሉት። አንደኛው ኃላፊነትን መሸሽ። ብዙ ተቋማት ግቡ በኮሚቴ እንመለከተዋለን የሚለው እኮ በራሱ ስለማይተማመን። በራሱ የማይተማመን ሰው ደግሞ አጀብ ያበዛል። አንዳንድ ውሳኔዎች በኮሚቴ ልክ አሁን ይሄ ሌቦች እየተበራከቱ ዘርፉ ላይ ሌቦች እየተበራከቱ ሲመጡ፣ ለምሳሌ እንደ መሬት ማኔጅመንት፣ እንደ አዲስ አበባ ከተማ መሬት አስተዳደር በጣም ሌቦች ከተበራከቱባቸው ኤሪያዎች መካከል ነውና፣ እዛ አካባቢ ላይ አንድ መሬት ሲሰጥ በካቢኔ ውሳኔ መወሰን አለበት ተብሎ ኮሚቴ ተዋቅሮ ነበር። ኮሚቴዎች ሊዋቀሩ ይችላሉ በእንደዚህ አይነት ቦታዎች ላይ። ነገር ግን ተቋሙን የሚመሩ አካላቶች ባሉበት ቦታ እነሱ የሚመሩት ተቋም ላይ ያ ኮሚቴ ምን ያስፈልጋል? አንተ የምትመራ ከሆነ ፖሊሲ፣ መመሪያ፣ ደንብ፣ አዋጅ እያለ ሌላ ኮሚቴ ለምን ያስፈልጋል? ባለሙያ አባረህ ለመቅጠር ኮሚቴ፣ ወንበር ለመግዛት ኮሚቴ፣ በራሱ የማይተማመን ሰው የኮሚቴና የቡድን ማዕቶችን ሲያፈራ ልትመለከት ይችላል። ለዚህ ነው ኃላፊነትን የሚሸሹ በጣም በርካታ ሹማምንቶች አሉ፣ ቦታውን ስለማይመጥኑ ማለት ነው። ሌላው በመፈራራት ላይ መሰረት ያደረገ አብዛኛው አመራር እርስ በርሱ ይፈራራል፣ አይተማመንም። ስለማይተማመን ምን ይላል? አንደኛው የወሰነውን ውሳኔ በጋራ አድርገን እንድንወስነው የጋራ ስብሰባ መጥራት ይጀምራል። ባለሙያው ከቡድን መሪው ጋር አይተማመንም፣ ቡድን መሪው ከዳይሬክተሩ ጋር አይተማመንም፣ ዳይሬክተሩ ከዋና ኃላፊው ጋር አይተማመንም፣ ዋና ኃላፊው ከበላይ ኃላፊው ጋር አይተማመንም። የወረዳ አመራሩ ከቀበሌው አመራር ጋር እንደማይተማመነው ሁሉ ማለት ነው። ወረዳ ላይ ማለቅ የነበረበት ነገር ክፍለ ከተማ ላይ ከመጣ ችግር አለ ማለት ነው። እርስ በርስ አለመተማመን በጣም አደገኛ ነገር ነው። እርስ በርስ መፈራራት በጣም አደገኛ ነገር ነው። ጉዳዩ እንዲህ ይሉሃል ስትገባ፣ አብርሽ ጉዳዩ ላይ እኔ አምኜበታለሁ ይልሃል እና እንትና የሚመንበት ይልሃል። ከዛ እንደዚህ ይቀባበሉሃል ማለት ነው።
እኔ አመኝበታለሁ ካልክ አንተ ቦታው ላይ እስካለህ ጊዜ ድረስ you are the right person አይደል? ሶ ለምንድን ነው ውሳኔ ማትወስነው? የመጠላለፍ ፖለቲካው ያስመሳይነት ፖለቲካው በጣም ስር የሰደደ ነው። ለዚህ ነው የመጨረሻው ሰው እባካት አስመሳይ አትሁን አትፍራ ኃላፊነትን አትሽሽ በብቃት ራስን በየጊዜው አፕዴት አድርግ። ብዙዎቹ የብቃት ችግር አለባቸው። የሥራ አመራር ማሰልጠኛ አለ በየጊዜው ለአመራሩ ስልጠና የሚሰጥበት ማለት ነው። እንደው መሐመድ ይሄንን ነገር የሚያነሳው ከየት አምጥቶ ነው ልትል ትችላለህ። ራስን ፈትሽ ግን ጠይቅ። አንዳንድ ጊዜ ዲናይ እናረጋለን ዝም ብለን ማለት ነው። ዝም ብለን እንክዳለን። ጉዳዩ ላይ አለንበት ግን ዝም ብለን እንክዳለን። ይሄን መታገኘው ከራስ ጋር ሂሳብ ሲሰራ ነው። አንተ ያንን ተቋም ለመምራት የሚመጥን ስብዕና አለህ ወይ? አንተ ያንን ተቋም ለመምራት የሚመጥን ማነት አለህ ወይ? አንተ ያንን ተቋም ለመምራት የሚመጥን የትምህርት ዝግጅት አለህ ወይ? አንተ ያንን ተቋም ለመምራት የሚመጥን ጥበብ አለህ ወይ? ሁሉም ነገር የራሱ ካሪዝማ ይፈልጋል። ወይንስ ጃኬት ስላወለክ ጫማ ስለያስክ የመኪና በር ስለከፈትክ ፖዚሽኑን ያገኘው? ያኔ ልቀቅ፣ ላንተ አይሆንም እሱ ቦታ። ብዙዎችን ስለምታሰቃይበት ራስም ትሰቃይበታለ ብዙዎችንም ታሰቃይበታለ። አስመሳዮች ይላል መጽሐፍ ቅዱስ ላይ የብዙሃንን ደግ ነፍሶች ደም መጣጮች ናቸው ይላል። ለምን እንደዛ ትባላለህ አንተ? የማትችለውን ነገር በማስመሰል የብዙ ሰዎችን እንጀራ ትዘጋለህ እኮ። የማታቀውን መመሪያ፣ የማታቀውን ደንብ፣ የማታቀውን ፖሊሲ ለመምራት እንዴት አንተ ትመጣለህ? ስለዚህ ምን ያጣል እንደዚህ አነሰው? በራስ መተማመን ያጣል። ከዛ ምን ማፍራት ይጀምራል? ቡድንተኞች መሰብሰብ ይጀምራል። ከሱ ጋር ቲፎዞ ሊሆኑ የሚችሉ ሰዎችን ማለት ነው። ከዛ ምንም ነገር ሲደረግ እያንዳንዱን ነገር ለማድረግ አስፈጻሚው አካል ወይም ዘ ራይት ፐርሰን የሚባለው ላይ የተቀመጠው አካል ምን እየሆነ ይመጣል ማለት ነው። በእነዚህ ቡድኖች ውሳኔ እስካልተሰጠው ጊዜ ድረስ እሱ መወሰን አቅም እንዳይኖረው ያደርጋል ማለት ነው። እንዴት ናችሁ የተከበራችሁ አድማጮች? አንድ አድማጭ ካለ የመጨረሻ አድማጭ አድርገን በዚህ ጉዳይ ላይ ሐሳብ የሚሰጠን ብቻ ካለ። አስመሳይ መሪዎች ወደ ትክክለኛ ስፍራ ሄዱ፣ ሰዎችም ወደ ትክክለኛው ስፍራ አይመሩም። ምክንያቱም መሪዎቹ አስመሳይ ናቸው። አስመሳይ መሪዎች ደካሞችና መስኪኖችን ቀድም እንዳልኳችሁ እነዚህን ደካሞችና መስኪኖችን ደም እንደሚመጡ ደም መጣጮች ናቸው። የመጨረሻ አድማጭ ሃሎ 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 ተናስተሊ ሰላም አለይኩም ማሚ። ወአለይኩም ሰላም ወራህመቱላህ። እንዴነ? ደና ደና ሰላም ናችሁ? አልহামዱሊላህ ወሰላም ጁማ ሙባረክ ይያል። አላህ ባርክ ፊክ። እንዴት ነሽ? ሃሎ አለ ሰላም። ምን እንስማ? እኔ ምስጋና ነው። እሺ የትኛው የመንግስት ተቋም አይናይን ብል ሰርች አርጋችሁ ስለምታሰሙ በጣም አመሰግናችኋለሁ። ሹክራን ሹክራን። ሌላ ተግባራዊ የሚሆነው ነገር በጣም ያስቀኛል። እንደግል ሁሉም ተነስቷል፣ ብዙም አድማጮች ብለውበታል። ረዥም እድሜ ይስጣችሁ ነው የምለው ስለምታሰሙን ብቻ። ሹክራን አመሰግናለሁ። ሌላ ቃል የለኝ። በጣም አመሰግናለሁ። ምስጋና የመጨረሻው ድምጽ ምስጋና መሆኑ በጣም አሪፍ ነው። እናመሰግናለን ስላመሰገንሽን። በነገራችን ላይ እኔ ደግሜ ደጋግሜ የምለው እንዴት ነው ህዝብ ተስፋ የሚቆርጠው? እንዴ በምንም ነገር ላይ ተስፋ አትቁረጡ። እነዚህ የምትሏቸው ተቋማቶች የእናንተ ናቸው፣ ሄዳችሁ ተገልገሉበት። ሄደ ስለማትገለገል እዚህ ትሆንና ትፈራለህ። ምክንያቱም ብዙዎች በፍርሃት እንድትርድ አድርገውሃል፣ እንድትሸማቀቅ አድርገውሃል። ለምንድን ነው የምትፈራው? ሂድ በሩ ላይ። አንዳንድ ጊዜ በጣም ትደነግጣላችሁ። በጣም የፈራችሁት ተቋም
ጠቅላይ ሚኒስትሩ ጋር መግባት ፈርታችሁ ሊሆን ይችላል። ቢሮክራሲ አለው ራሱን የቻለ ቢሮክራሲ። ሂደቱን ተጠብቀ ግን ከሄድክ ታገኛለህ። ምንም አታገኘው ነገር የለም። ብዙ ነገሮች በር የተዘጉ ይመስላሉ፣ አይደሉም እያልኩ ነው። ይሄንን ደግሞ መታገል ያለበት እያንዳንዱ ዜጋ ነው። ይሄን መታገል ያለበት ለምሳሌ ቀደም የተነሳው መታወቂያ ላይ በጣም ብዙ ሰው መሬት አይወርድም መሬት አይወርድም። ለምን እንደዛ አይነት ስፕሪት ትረጫለህ አንተ? የረጨኸው ነገር ወደ አንተ ይመጣል። ሰው የአፉን ፍሬ ይበላል። ለምንድን ነው በቀናነት ፖዚቲቭ ነገር ማሰማ አንችለው? ለምን ሁልጊዜ አእምሯችንን በእንደዚህ አይነት ኔጌቲቭ የሆኑ አስተሳሰቦች ምንወጥረው? ይቻላል። አዎ ይቻላል። ችለን አይተናል እኮ ብዙ ነገር። አንተ ስለ ራስህ ብቻ ለምንድን ነው ስለ መታገል የምታስበው? ልጆች አያሳዝኑህም? ልጆችሽ አያሳዝኑሽም? ለአንተ ካልሆነ ለልጆች ምህዳር ፍጠራ። አንተ ትግሉን ካልጀመርከው ልጆች ከየት ያመጡታል? ለዚህ ነው በየቀኑ ሐሳቦችን ስናነሳ ራሳችንን ብቻ ኢንክሉድ አድርገን አይደለም ማንሳት ያለብን። ለትውልድ መታገል ያስፈልጋል። የሚዲያ ባህሪው መረጃ መስጠት፣ መረጃ መቀስቀስ፣ ህዝብን ማንቃት፣ ማሳወቅ የሚዲያ ባህሪ ነው። ድልድይ መሆን ነው። እኛ መረጃዎች እንሰጣችኋለን። እነዚህ መረጃዎች ሄዳችሁ ተጠቀሙበት። ዲጂታል መታወቂያ መጥቷል። አዎ መጥቷል። ሂድና ጠይቃ። ለምን ፈርተህ ትቆማለህ? መሬት ላይ ወርዳ ላይወርድም፣ እሱ ያንተ ስራ አይደለም። እንዲወርድ ግን ታገል አንተ። ማንም በየአካባቢው እየተነሱ ያሉ አመራሮች ሰውን አቢዩዝ ሲያደርጉ አቢዩዝ ለመደረግ ለምን ትፈቅዳለህ? ሰው እነዚህን አስመሳይ መሪዎች በነገራችን ላይ አስመሳይ መሪዎች አስመሳይ የሆነ ማህበረሰብን ያስከትላሉ። አስመሳይ ማህበረሰብ እንዲፈጠር ያደርጋሉ። በጣም ግብዞች ናቸው አስመሳይ መሪዎች። በክፋት፣ በመሰሪነት፣ በተንኮል የሚደርሳቸው አይኖርም። የእነዚህ አስመሳይ መሪዎች ዋና ራዕያቸው እና አላማቸው ህዝቡን ቸል በማለት በማይረባና በንቶ ፈንቶ በሆኑ ጉዳዮች ላይ ትኩረት ያደርጋሉ። አስመሳይ የሆኑ መሪዎች በሰዎች ፊት በጎ መስሎ ለመቅረብ ልክ እንደምታዩት ሪባን ለመቁረጥ ይመጣሉ። ውስጣቸው ግን ፈጽሞ የአገልጋይነት መንፈስ የለም። ከየትኛው ናችሁ? የመጨረሻውን ሰው ፍለጋ። በዚህ አብቅተናል። መሐመድ ሲራጅ፣ አብርሃም ሰብስቤ በጋራ ሆነን እያስተናገድናችሁ ነበረ። በእኔ በኩል ግን ቀናችሁ ሁሉ ያማረ ይሁን።